Aí, já elas não truta, não, né? Jangan jelas itu tuh, jangan beranak. Boleh mana apa jelas? Eh, aku mai kacau kan sih kami kita lagi dari kiri, ke sekolah kami tu. Ambil am. Aku tu ada soal jenis tu. Dah gua matra tinggi dah okay, nampak. Aiy, mana mana malu betul. Asal, awak nuri blok situ orang ada butuh situ orang. Kau, aiy, eh, mana? Tuh, never mind sih, kalau masuk aku, resi dah jarak. Lagi di mana posisi lemah mana lebet? Lebet, mungkin. The better the closer you are, it's better. That's what she said. I mean, give it a shot. What is no closer to you? I'll keep on mind. I'm just in the middle of the line. Focus on your game. Let's talk about the ball. Oh, what is she? Million euro on the better. My cut out. Sell a firna. Sell a mendino. Sell a firna. Modek firna. ያው እሳት የመቃጠል ፊር ነው የእሳት ፊር አሶን ይሆን አንዴት ነገር ነው ስምተይ እናቾ ምን የመቃጠልና የእሳት ፊር ልዩነት አለው እኮ ያለኛለው እኮ የሞደቅ ፊርና መቃጠል መቃጠል ግን በሰው ልትቃጠል ትችላለህ አይ አይ ነው አሃ በሰው መቃጠል ትሰራለህ ያው ያለክ ፊዚካል ይሄ ነው መቃጠል በል ሰው ሚት ሚታም ሊያቃጥል ይችላል if you really think about it እሱማ እንትን ነው ይሄ ወደዛኛው ፊር ከሄድንማ እንትን ነው ይሄ ሜንታል ነው የሚሆነው ማለት ልክ ይሄ ሳላዮችና ምን ፊልም ላይ ነው ይችላልቱም ተሰላጣናል ፊዚካሊ ሆነ ኮምፕሊትሊ ኢግኖር እንድታረግ ኦል ፔን ኢዝ ሜንታል ነው አንብለሽ ራስን እንድታሳም ያለሽ ሆነ ነገር ወደ ሰከሽ ከዛ በቃ አይምም አ ይሰራል ይባላል ያን ሞከርኩ ትክክል ምንድነው ምንድነው ይሰራል ራስን በማሳመን ፔን ሪሴፕተሮችን ማደንዘዝ ነው አይደል ወይ ማረግ ያን ኢግኖር ማረግ ነው ሪሴፕተር ሜሴጆች ነገር ከ ايه لسلايوش منامن تورتشر سيدرقو منامن تفراچو سينقل لك يسرا يسرا لاقم يز امريكان سنا يتاچوتال امريكان جان جان كده لا ده لاي ديتكتور انت لمالم كارتوالو سو باي زوي بدرو ابزانت اي نو اي اهون كارتو كونتراكت يارقو نبر دي زي ديترا ديپوت يونا سينسر كيت لاي سوري مكمچاو مكمچا لاي لايك هي سفينكترن ستارغو نغر ات كان سينس like you know like butt chica ndi move argo sphincter and tiza gao what's the purpose of that yedero hotel trick nagar no like direct sphincter on like elam bela wishet tetnagar malet chilal min direct sphincter neza naber ndi misaro yeah like you know like cold war line naberu sendeza naber ahun gin ihe met digitalochu gin yemir gin detect yaregallu like exactly like so exist situation your body ሪአክት ያረጋል ማለት እሱ ብቻ ሳይሆን ያ ብሬን ዌቭስ ምናም ምናም ነገር ይሄ ፈልሰ ምናም ይቀያየራል ነገር ልክ በግን በመሰለ እንት ምሉት ማሰለ መጀመሪያ ማሽኑ ለያንዳንዱ ሰው ካሊብሬት ይደረጋል አሁን ለምሳሌ በጣም አንተ ብሩክ ቀይ እንት ሹራብ አርጓል ወራት ውሸት ይላል ወራት ካላብ ቀይ ቲሸርት አርጓል ወራት ውሸት ከዛ ውሸት ውሸት የውሸት ዌቭህንና የውነት ዌቭህን ይለይና ከዛ based on that model ነው just ትደረጋለ ከዛ በኋላ የሆነ አስተም ነገር ነው አይስተም ነገር ነው ውሸቱን ካላመንክበት የሚለው ነገር እንዳለው ነው አይደል እንትን ነው አይ ቲንክ ካሊብሬት የሚያደርገው አሁን ለምሳሌ ብሩክ ያለው ውሸት መሆኑን ማወቅ አለብህ የሆነ ነገር አው ውሸት መሆኑን ማወቅ አለብህ ሲቀጥል ደግሞ ውሸት እንትን ነው ይሄን ሊመሰረ የመጀመሪያዎቹ ቴስቶች አሁን ለምሳሌ 6 ጥያቄ ቢኖረው 6ቱን ጥያቄዎች ايه وي اساس የሚያረጋው ሰውዬ ፐርሰናሉ እሱ ወነት ነው ብሎ እና ውሸት ብሎ ክላስ ክላስ ያረጋቸው ነገሮች ነው ኦር ደግሞ አንተ የሚመረምር ኤጀንሲ ማለት ነው ከዛ ያን ይሁን በለከዋሻ ድጋሚ ነው ሪያት ያገ ይጠይቀዋል ነገር ሪካርድ ቤት ለማድረግ ማለት ነው አክዩሬሲ ግን በጣም ታፍ ነው ለከኒ ለማሚን ከብደኛል በዛ ላይ ሜጀር ትልቁ እንዴት በዛ ላይ ብለ እኔ ሟሸቴን ያቃሉ ነው ሳይሆን ለይሄ ላይ ካሁን ለምሳሌ በስለላ ተቋም ምናምን ብዙ ጊዜ እንደዚህ አይነት ነገሮች እየተቀሙባቸው ቢያስባሉና ሲጠቀሙባቸው እኔ ኢንቴንሽናሊ ብዙ ጊዜ ኢንቴንሽናሊ ለአንድ ሰው ውሸት ነግረህ የሆነ ነገር እንዲሰራ ለማወዛገብ ያልተጠቀሙት ይችላል እንተማለት ነው ስቶሪዎቹ እንዳለ ላይክ እኔ እውነት ነው ብዬ ካመንኩ ለምሳሌ ላይክ ከጀመጀመረ ጀምሮ የተነገረኝ ስቶሪ ያኛው እውነት ተብሎ ከነግረኝ ከነበረ like even like detector accelerating rasu snagger for me unet yetenagerku selemesleñ i'm still lying to you too yani yani information kono enten miyadergut lemesale bezi eni gallo information no mawasar miyaregu ah ko bezi bezi arelle wudinzat bi betam ihen ke resource manzarku betam kebar ko asbal and so ndiyo ashible you have to train them like cinqlatacho ndi mengist sero mindinu ay
ግን መንግስትም ቢሆን እኮ የሆነ ታክስ ምን ይዝሩ አንደታ ማከልክ የሆነ ትንሽ ጠብታም ወነታ ካለች እኮ ያችን ይሄ የሸመደድካትን ነገር ታፈርስባለች አይ ግን ትንሽ ዳውት ይፈልግ ይመስለኛል ከባር ነው ዞሮ ዞሮ ፕሮምፕት ኢንጂነሮች እንዳያስፈልጉ ነው ግን እንደ ችግሩ ፖይንቱ ምን መሰለኝ ለምሳሌ አሁን እንትናል ለመግደል አስበ ከሆነ እና በዚህ በዚህ ቀን እዚህ ቦታ ተገኝተ ከነበረ እዛ ቦታ ነበርኩ ይፈትባል አዎ ነበርከ አዎ እኮ እነት ውሸት መሆኑ አይደለም ችግሩ አንተ እንዳትያስ ስለምትፈልግ ያንን ነገር አንተ እንዳርከው እንዳትታወቅ አለበርኩም ነው የምትለው ግን አነበርከ ስለዚህ እሱ ነው ውሸቱ እንጂ የሆነ ስቶሪ አለ ከሱ በላይ ደግሞ እንትንም ይባላል ይሄ በደንብ እንትም ይለው ጭንቅላት ልክ የሌለን ይሄ አፕነራራ ነገር ያላረገን ነገር ሀፕን አርጓል ብሎ ልክ የሆነ አዲስ ወርልድ ክሬት ያደርግ ላይክ ብሬን እንትነህ ምናምን ነገር አይ ቲንክ ኒውራል አክቲቪቲ በጣም ከባድ ነው የሚሆነው ላይክ አዲስ ሪያሊቲ ነገር ነው መፍጠር ነገር ለምሳሌ ሲል ያን ሪያሊቲ አፍርም ለማድረግ ወር ደሞ ይሄ ለማድረግ ይሄ ራሱን ይቻለ ይሆን ኢንቫይሮንመንታል ኮንስትራክሽን የሚሰራ ይመስለኛል ለዛ በዛ ዲቴክት ያደርጉታል ይሄ እንዴት ነው ቻይ ሆነ ቴስት ነበር የዮን ዩኒቨርሲቲ ያደረገው እንደዚህ ማርደር ያልፈጸሙ ሰዎችን ተባሰባቸውና ይሄ ትንንሽ ወርዲንጎችን እየቀያየሩ ዛጋ የሆነ መኪና ነበረ እና አይተሃል የሚል አይነት ጥያቄ ሆነ አርቲክሎችን ኤ እና ዘን እየቀያየሩ ይጠይቋቸዋል ማለት ሀቭ ዩ ሲን ዘ ካር እና ሀቭ ዩ ሲን ዘ ካር ይለያያል ከአንተ እንተ ኢንቨስቲጌተር ስጠይቅህ ማለት ነው እና ሀቭ ዩ ሲን ዘ ካር እዛ ጋር ፓርክ የተደረገው ምናምን ነገር ሲሏቸው እና ሰዎቹ ቱ አ ፖይንት ላይክ ሰውየውን ገለውት እንዴት ቦዲውን ዲስፖዙላ እንዳደረጉበት እዛ ፖይንት ድረስ ሄደው ነው ያሹት ማለት ነው ግን ከታሪኩ ጋር መገናኝ ነው አይገናኝ ላይክ ምንም ማለት ነው እና አይ ቲንክ አሜሪካን ስቴት ዩኒቨርሲቲ ነው እንደተያረኩት ላይክ በሰንታ ቴስት አድርገውት ላይክ ሰዎቹ ራሳቸውን የቻለ ሪያሊቲ ፈጥረው ምናምን ሰውየውን ገለናል ብለው እንት እንደሚያደርጉት ማለት ነው አይ ቲንክ ይሄን ትሪክ ኢ70s ላይ 80s ላይ ምናምን ነገር ሲአይ ኤክስፐሪመንቶሽን አይ እዚ ኤምኬ አልትራና ሳይ ክራክ ኤፒደሚክ ምናምን ነገር ነው ኦኬ እሺ ኦፒየርስ ነው አው ኦፒት ያኒ ፖሊስ ኦፊሰሮች ራሳቸውን ይሄ በዲኤ ውስጥ ለመግባት ደሞ ይሄ እንዴት ነው ራንክን ለመውጣት ምናምን ነገር ዘዩዚት በስነ ስርዓት ማለት አቶ ብሩክመንት ይቀራዘ ይክቡ ጀመረ ቡናን ተጣዘው ነው ያው ቸርሰና ምንድነው እሺ ናግባ እንዴ ለክ ምንድነው ቡና ከታ ለምን ለምን ናግባ ማርያምን አንዴ አና ኦፍኮርስ ነግራለ ቀድሞ በደረሰ ነው አባት ቀድሞ ጀመረ አይደለ እና ኤኒዌይ ክስለ ላይ ምናምን ያወራህ ነበርው እንትን ላይ ለኢማጂን ውሸት መናገር የማይችሉ ሰዎች there was a book ኤራጋን የሚል መጽሐፍ ላይ የሆኑ ስፔሲፊክ ሶሳይቲዎች ውሸት መናገራቸው ማለት ማሽታጭ ፊዚካሊ ኢንኬፓብል ናቸው ከማለት ኤራጋን ይሄ ድራገን ነው ያለበት ማሽታጭሉም በቃ ምንድነው ፊክሽን ነው አዎ ሰዎቹ ማሽታጭሉም እነዛ ሰዎች ማሽታጭሉም ግን they have figured out a way እንዴት አድርገው ማሽት እንደሚችሉ ላይ የሆነ ጥያቄ ስጠይቅ ዳይሬክትሊ ያንን ጥያቄ መመለስ ብቻ ሳይሆን ልክ ትናማት ነው የራስን መልስ ትመልሳለህ ነገር ሽሬክ ላይ ፒኖኪዮ እነዛ ይሄ ሁክ ምናምን መጥቶ ሲጠይቀው ሄረረንት ሽሬክ የቱ ጋር የት ነው ያለው ምናምን ብሎ ሲጠይቀው እዚ ያለ እንደዚ አይነት ትሪኮች የሚመለሰው መልስ እውነት ነው ግን በጣም ቬግ በሆነ ነገር አፍንጫው እንዳያድግበት ማለት ነው ልክ እንደዛ ማለት ነው እና እንደዚ አይነት ትሪኮች ነው እንዲህ ነው ገስታችን ሳይመጣ አልጀምርም ብሎ ራሱን አላስተዋወቀም እስከ ሳቾ አንተ እስክትመጣ ድረስ ዝም ብለን ማድመቂያ ብቻ ነው ከምንቀመጥ ፓይለት እንትን ሁዘ 8 ሚኒትስ እንዴ ካቆ ዩ ፊልት ሌፍት አውት አይደል አው አይደለ እስቲ ኖ ሌፍት አውት ነው ዊ ዶንት ኖ ያወራነው ስለ እንትን ነው ቢስክሊ ስለ ውሸት ዲቴክሽን ምናምን ነው ምንም የሚያወራው ነገር እኮ
ለዛ እኮ ነው ከመጀመሪያ ገባው እሺ አሁን አንድ ብለን እንጀምር ከዛ በኋላ የሆነ ሰው ገብቶ ከዛ ቡና እየቀዳ ነው እየጠጣ ነው ማለት አንድ ብለን እንጀምር ከዛ ቡና እንጨርስ አሪ ቪሎግ ይመስላል ያ እየጠጣ ማውራት ይችላል ባይደር ምንም ችግር የለው ማልቲታስክ አሁን አሁን ታውት እቺን ብጨርሳት ደግሞ ነው በጣም ሙዴ ነው አሁን ይሁሉ እንትን ቡና ይልጨርስ ነው አይደል አጥፎና ማይኩል እኛ እንገጥላለን ጣጣ አንተ ጣጣ ያያይ ስለፈልገ ያበረታ አላለ እየነጭ እንጀራ ጣላ ማለት እሺ ያ ይሁን ዱዳ ሚሎም ቢገባ ችግር የለውም አብሮ ይጣጣሉ ባህራችን ነው ስላርፕ ይያርክ እና እስቲ ፋይን ባይጣፋም ችግር የለውም ትፈሽ የዛሪ ብሶዳችን ላይ ይወሩ ከታሰቡ ነገሮች ማከለ ይወሩ ከታሰቡ አይደለም እኔ ለናወራ አላሰብንም ፕሊስ ማን ዩኤፍኦ ምናምን እንደው እንጨምርበት ሳሙን እንትንሽ እየተራገበ ነው ስሙ አይ ለውድ ሪያል ስንተኛው ባሉሮች ፖምፒዱ ከዚህ በፊት 9ኛው ኤፒሶድ ላይ የጉጉት ፖድካስት የመጀመሪያው እንግዳ ነበር ለማታቁት አሁን ስንተኛው ኤፒሶድ ነው 89 ወራት ተጠናቀቀ ዘጠና ቢሆን ቢሆን አይስ ነው አረ 89 ነው ቢሆን እንዘለዋለን እንጂ ዘጠና ኤፒሶድ 9 ላይ የዛሬ አመት ኦልሞስት ገና ቃሊቲ ያለን ቃሊቲ እንዴ የድሮ ስቱዲዮ መናገር ይላል የድሮ ስቱዲዮ ቃሊቲ ነበር ኦፍ ኮርስ አሁን አይስ ብዙ ሰው የሚያውቅ ይመስለኛል ባለፈው ባይ ዘ ዌይ መንገድ ላይ ይሄድን እዚሁ ሰፈር ውስጥ ነው አሁን ሪኮግናይዝ የሚያደርገኝ ሰው መንገድ ላይ አስቆመው ነው እንዴ አንተ ወር አረባ ኢፊልፊርድ የቴዶ ሰፈር ውስጥ ነው አዙ ወክ ያረገን ከቃላው ጋር ይሄድን እዚ ሰፈር አዎ ምን ተባልክ ወደ ባንክ ይሄድኩ ምን ተባልክ ጉጉድ ፖድካስት ላይ ያለው something like that እዛ ካው ያለው ሌላውን ይባላል obviously አቃሉን አንተ ባልክ ማቆታ ተፈታኝ አይ እንደዛ እንኳን አልተው ያቺም ውድ እንኳን ታስተውቃለች እኮ እኔ ባንድ ጊዜ መጥቶ መንገሌ ውክ ያርከው እንደዛ አይደለም ማለት ነው ነው ታዲያ ታክሲ መጠቀማልቶሽ አራኒ ውድ ታክሲ ውስጥ ማለት ነው ኮግናይዝ አረገ ሁሉ ሰው ኑሮን ነው ያሰበው ያቺ መነዘር አረገሽ ነው ኑሮን ያሰበው ነው የሚለው ታክሲ ውስጥ አራ ተወደደ እንደገና የሚያጭ አንተም ተሰለፋል አይደል እንደዛ ስለማይ እኮ ምንም አይደለም ታክሲ ውስጥ በታክሲ ውስጥ ያገኝ ወንደኒው ላይ ማለት ነው ያው ስለሚያስብ ኮመንስ ከልም አይቆጥረው ሰር ነው አለድ ካንትሪ አይ እንደዛ ነው የሚያስበው አያው እንትን ነው ኮኖ ይሄ ግን የሆነ ኤክስፔክቴሽን አለ አትልም አሁን ለምሳሌ ይወልይ በሶሻል ሚዲያ ላይ ነው ወይ ደሞ ቲቪ ላይ የሚቀርብ ወር ደሞ እንዴት የሆነ ብቻ ሚዲያ ፐርሰናል ሚዲያ ፕሬዘንስ ያለው ሰው ኢዝ ኤክስፔክትድ ቱ ሃቭ ዩ ኖ ሚት የሚያረጋቸው በታክሲ አይደም ምናምን በታክሲ አይደም አይ ዶንት ኖ አይ አለ ስለታመው ለምሳሌ የሆነ አርቲስት ስንጠሩና ተናምን ነው የሚሄደው በፍቅር የሚሄደው አይ ጋድ ሸከራ እንዴ ግዙለታ ማን አይ ምን አይነት ነገር ታምን ብቻ ጣፋ ስለላይ ከሆነ አንዳንዴ ይረስታል ነገር ምን አይነት ሀገር ውስጥ እንደምትኖር ማም ኮምፕሊት ይረስተውት ማለት አይ በጣም ግን እሺ ያ መጀመሪያ ነው ከየት መጣ ነው ሐሳቡ ሚዲያ ላይ ያለው ሰው ሚዲያ ላይ ያለው ሰው ብዙ ጊዜ ማነው ተራቶ ኦፖርቹኒቲውን ያገኝም በተለምዶ ተራቶ የሚባሉ ወይም ኤቭሪዴይ ፒፕል የሚባሉ ሰው ያንን ኦፖርቹኒቲ ያገኝም ሚዲያ ላይ ወጥቶ ለብዙ ሀኑ የመድረስ አይነት ካንደ ስለዚህ ዛ ላይ የሚወጣ ሰው በሰው ጭንቅላት ውስጥ የተሻለ ቦታ ላይ ያለ ሰው ተብሎ ስለሚታሰብ ነው አው ግን እሱ ኢሜጅ ነው ኢማጂን አሁን ዜና ሲዘገብ አንድ አንድ አዲስ አበባ ነዋሪዎች ነው የሚባለው በስማ ይጣሩ እንትን ይባላል አይባል ስታቲስቲክስ ነው ስታቲስቲክስ አንተ ተራ ያዚን ሲግኒፊካንሳችን እንደዛ ሌቭል ነው ማለት አይ ሁሉ ካኮ ነው ይሄ ነገር ያለው አይ ቲንክ የሆነ ብቻ በምንም አይነት ሚዲያ ፕሬዘንስ ካለ የሆነ ማህበረሰብ ያስቀመጠለ ያናናው ሁኔታ አለ በቃ እዚህ ጋር ነው እዚህ ጋር ልከቼልሃለሁ እዚህ ጋር ማግኘት አለ እዚህ አካል አገኘው ዩርሺት አ ወዮለ ላምብሮ የሶ ካሪየር ያበላሹ ይለ እንዴ እንደዚህ ያደረው አይ እንደውም ከዛ የበለጠ አንድ አንድ ጊዜ የሆነ ሙቪ ላይ አንድ ሰው የሆነ ለብሶ የተጫወተውን ካራክተር ከሰው ጋር ማመሳሰል ምናምን ሊያጋጥም ይችላል እሱ እንኳን እሱ ይመስለኝ አይ ቲንክ ምንድነው እሱ ሲሰጣል አታችመንት ቢዩ ዲስ ከመታረቅ እሱ ሲሰጣል ግን ይሄኛው ኢት ማለት አት ዲ ኤንድ ኦፍ ዘ ዴይ ሰዎች ናቸው እኮ እነሱ ምንድነው ኤክስፔክት የምታደርገው ከነሱ አንድ ሰው ቲቪ ላይ ያየው ሰው ስለሆነ መንገለስ አሁን ይሄ ወሬ ግን ገና ለገና ኢቤስ ላይ ታየም ብላችሁ ተወሩት አይደል ኢቤስ ላይ ታያችኋል
I don't know. أني تجينا عن جنبته. How do you feel about it? سلا من سلا EBS لايت. سلا نبريك فيلنس ولا. أو ما لست إني أزي يلام مرنون تنا لارل يلام مرنو وعسر لارل مثالي جبتن نورا لين سن نورا رم ويروي مهكل لي يوم عصاي مت على هنا بيان حساب تنتن على سج مولو كونتنت سرنيا لايك مولو نستاو يو انديرستاند من ده تورا كيت كيت انده تمتا منا منا مرجن يا تي في برودكشن كومبليتلي ديفرنت نو كانيا هون كم نسرابط اسرا انا لك من دون ده قال له يوم عند 40 دقيقه منا منا يوم يقرزن قال يونا كذا كذا است كن يا 20 دقيقه كونتنت نو يا مي كورتس نغير قال له هي انتن نو هي انديت نو من دون فيلر بارتون يكون تارو الجزي فيلر هذا اللي ما أردت كلينيا بارتون سلة فيلر بارتون يتكرر تو بارت ما أي فيلر بارتون توات كون أم هرت نو بروك ندرس سايحور هي كون منهم أي هي كون تقول آه ليه من هالجبين أي سلة يهنا ينسو برنامج مستطيع لب تيم على نا يانن تيم ديسات كارباديو كاري كورتو يا جنود بارت يا أسراس تديك أبو تشارو بارت الناس وصار بيجا رغوت يا أم بارت جن من أي ناس بارت نهون ينسو كان الناس وقام قام يهيرون بارت بتاع كورتو ناس كم بتنا كارو جا الناس كا بكان دزاني يمكنيس قاي قبى نزام درجاتو I get it جن مجمعري أولو room for freedom نزام لمن يانو لط ياكي تيجون ويس دزانو option عندي نورا yes لكن you have a variety of بتأم بزون تونو segmentو تشالو لكن نزاع سيكون توصل له أنت في تيارا قال متنا طرونا متنا يا مسجّن كنت صوت يا مسجّن ناتشو فارو تشاتش وياك أسفل يوتيوب يوتيوب سجّنان اللي تقولوا أورتو لا ما نوع ناسكر أنت نا مسجّنان اللي مسال يمكن جمبر أو قستاش أون ما بقولين ما مسجّنان اللي بنبيه ما سل ما من نال لا شو أمارين الناس في إيجيتر بتشانو مياكو أيه أنت نجارل أنت زيانة بزوجتك هي لايف تي في بتاعي هي I think لايف ما نو እንደዚህ አይነት ሾዎች ላይ እኮ ብዙ ጊዜ እንደዚህ አይነት ነገር አለ በቃ የሚቆራረጥ ፓርት ታውቃለህ አንድ አንድ ኮንትሮቨርሲ ማለት እኮ ውጭ ሀገር ላይ ወይ ግን እኔ ለሆስቶቹ አይ ፊል እንትን ከባድ ስራ ነው ስታው ቀላል ነገር ይመስላል እንጂ ዩ ሃቭ ቱ ኮንስታንትሊ ቴክ አናዘር እንትን ቴክ ሪላቲክ ኢንትሮ ላይ ራሱ አውትሮ ላይ ራሱ ምናምን እንደዚህ ሆኖ እንትኑ ነው ተሰርቃል ኮሆስቷ ወንዱ ነበር ቪዲዮ ላይ ኢንትሮ ላይ ነበር ሌላ ኢንትሮ ነበር እና ልብሷን ለብሳ ተጠብቀው ነው ሌላ ቀን እንደዛ አይ ሜቢ ሌላም ከዚህ ፊት ብዙ ኢንትሮ ሰርቷል አንድ ቀን ይቀርጽ ነው ግን ወንዷን ነበር ወንዷን ነበር ቪዲዮ ቪዲዮ ላይ ግን እሷ ያንን ልብስ አርጋ እሱም ነበር እዛ ኢንትሮ ላይ ነበር እሱ ወይ ሜቢ እኛ ከወጣን በኋላ መጥቶ ተቀበለ አይ ሌሎች ቪዲዮዎችም ላይ ኢንትሮ አንድ አይነት ከሆነና ካልሆነ አይደለም ሌላ ራሱ ልብስ አርጋ ሌላ ልብስ ሌላ ቢያን ለቀ ብቻ ስራዬ ብዬ ቼክ አድርጌያለሁ አንድ አይነት ልብስ መሆኑን ማለት ስለ ጉጉት ፖድካስት ልናወራ ሄደን ስለ አፖርክ ብቻ አውርተን ተመለስን አይ ስለ ካምፓስ ላይ ፋውለተን ነበር ስለ መጻፍ አውርተን ነበር መጻፉላ አውርተን ይለን አይ ቲንክ ይሄ ነገር ግን አፖርክ ስትል በጣም ሆት ይሆነ ነው ላይክ ማጅራታችን ሊያፈቱ አይ የታጠቀ ተደረገ ዲማን ነው ይመጣ አይ እንትን በጣም ይሆነ ብዙ ሰው ይሄ በእኛ አድሚ ያለ አርኒንግ ወግንም በጣም ትልቅ ይሆነ ብዙ ሰው ይሆነ ኢመርጂ ያደረገ ነገር ነውና ትልቅ ሳይሆን አቨሬጅ ደም አይ ሰርቪስ ኢንዱስትሪ ይባላል እኮ ቤዚክሊ ትልቅ ያልኩት ያው ከመንግስት ደሞዝ ጋር ተጻጽሪ ነው ሶሪ አይ አሁን አታነካካን እንጂ እንጂ አግን ትልቅ ኢንዱስትሪ ነው የሚባለው ማስተማናገር አይ ስለዛ ስለ እንደማንኛውም ሰው ያኖራል ግን ምን መሰለ ያው የኛ he we have the luxury of yona kabetona masratona neger esun saw demo simelakete yetilgu miyasbil neger sara le commit maragu adal kabetona sara esu part sara hona bet kuchulu alga le kuchulu misara sara is like something else like badam honest ande buji tikalale sara za esun sara hona abzaingo saw gabi rasu yan yakil bay honum
ወጪ የለብህም ወጪም የለብህም ሲቀጥል ፍሪደምም አለ ፍሪደምም አለ ኮንፈርቱም ከሁሉም በላይ ይሄ ኮንፈርቱ በጣም እሱ ሌላ ምን ስራ ሪፕሌስ ያደርጋል እንደዚህ አይነት ነገር ፍሪላንሲንግን ከሆነ የምታስበው ያ ፍሪላንሲንግ እና ፕሮባብሊ ይሄ አርቲስቶች ሪሞት ጆብ አርቲስቶች እነሱ ይሄኛል ፍሪደም አላችሁ ማለት አይ አርቲስቶች ስለ ይሄ ዲጂታል አርቲስቶች ኦር ደግሞ ዲጂታል አርቲስቶችም እነሱም አይደላቸው ግን አይ ቲንክ ሞር በደም ፍሪደም ያላቸው ይያሰቡ ሾፓቸው ወር ደግሞ አንተ ነው ወርክሾፓቸው አንተ ነው ቤታቸው ውስጥ የሆኑ ሰዎች አሉ። ሰአዶች ካራሲዎች እና ነገር ያ ወጥንሳ ሰዎች ስትቀርጽ ለሊት መስቀል ይችላል ሪንጃ ረግ ሚገር ምን ተነገር ነው ደግሞ ሰድሪ ብላናሱ አይ ቲንክ ምን ለሊት ነው ተመክረት ሶ ሳይሆን ሊብሬቲንግ ነው ስራቸው እንትና ያስፈልጎም በታይም እና በቦታ ላይ ተደራረቡ ሰዎች በተለይ አሁን ሪናውንድ የሆኑ ሰዎች ምናምን ብትመለከታቸው አብዛኞቹ ይሄ ትላንትና የሆነ ይሄ አብዛኞቹ በጣም ታምሽታቸው እንደ ሆ ዘጌ ፔድ ለሆቢያቸው ለመስራት ምናምን ነገር እና በጣም ደስ ብሏቸው ነው የሚሰሩት ለጋ አይ ቲንክ ትላንትና የሆነ ኢንተርቪው ያየው ነበር ጎርደን ሚራይን ታውቃለህ ማኪና ዲዛይን የሚያደርግ ሰው ይሄ ነውና ማክላረን ኤፍ1 የሚባል መኪና አለ አይ ቲንክ ማኪና ላይ ፎቶ እናስቀምጣላችሁ ማክላረን ኤፍ1 ብቻ ኢት ዋዝ በጣም ይሄ በኤፍ1 መኪና ላይ ተመስርቶ ተንተረሰው ዲዛይን አድርጉት በጣም የሆነ ላይክ የዲዛይን ማስተርፒስ ምናምን ብሎት ይሉን ያጋጨው መኪና ላይ ምናምን አመት የሆነ ዳቤት አረጋ መኪና ነውና እሱ መኪናውን ዲዛይን አድርገው ሰውዬ በቃ ይሄ ኢት ካምስ ናቹራሊ ቱ ሂም የሆነ እንደዚህ አይነት ነገሮችን ዲዛይን ማድረግ ሶ ያለም በቃ ኦልሞስት ዊዝ ዜሮ ኤፈርትስ ነው ዲዛይን የሚያደርገው ነገሮች ላይክ ጀስት ይመጣላታል ምናምን ነገር ያን ተጨንቆ ምናምን ነገር በጣም እንትን ያለው ነገር እና ክሬቲቪቲ ማለው ምንም ስላለው ይሄ ከሌላው አርቲስት አንፃር ለርንድ የሆነ ታለንት ወር ደግሞ ስኪል ካለው አርቲስቶች አንፃር ወር ደግሞ ዲዛይነሮች አንፃር እሱ ይቀሏል በጣም እሱ አባል ሰጠ እንትነች ቲክቶከሮችስ የነሱም እንደዛ ይመስላል ለነሱ እንደው ፍደም ያለው የለም ለሽ ወደ ነሱ እንጣ እንጣን ተላከል እስ በጣም እንትን ፖላራይዝም ያደርጉ እሺ ጥግ ጥግ የሚይዝ አይነት ሐሳብ ነው ያለኝ እሺ አንደኛ እሺ ከኛ ጋር እንሳ ላይክ ስም ጥራ ተጀምር ነው አይ ዶንት ኬር ጥራ በጣም ክሬቲቭ ምትሉት እዚጋ አይ ዶንት ጥራ ይሁንና የሷ አመለካከትና እኛ አመለካከት እንትለያል አዎ ስለ እኔ አንድ ሰው ነኝ ይሄ እኔ አንድ ተራ ሰው ነኝ ጀፌ ይወጥ ነው ኤክስኪውዝ ጀመር ስለዛ እነሱ ግን አሁን ኢትዮጵያ ውስጥ የሆነ ቶፕ 5 ምትላቸው ላንተ ላይክ አንተ ጉግል እንደ ጉግል ፖድካስት ሪፕሬዘንታቲቭ ሆነ አምስት ምትላቸው ክሬቲቭ ምትላቸው ሰዎች ተባለ ላይክ ትልቅ የፎሎወር ያላችሁ ቲክቶክ ላይ ትልቅ ያላችሁ ነው ወይስ ክሬቲቭ ምትላቸው ላይክ እከሌ ያስቀኛል አሁን እኔ ሁሉም ነው የሚያስቀው እኔ ልንገር አሁን እኔ ፐርሰናል እንደ ጉጉት አይደለም እንደ በርታም ያታው እንጂ አዋ እንደ ጉጉት አንተ እንደዛ ማለት አትችል እኔ አሁን ይመጣል ይችላል እንደ ጉጉት አይደለም እሺ አምስት ዝም ብለህ ጥራና ከዛ በኋላ ያስቆን ስትል እኮ በጣም እንት ነው እሺ አምስት ሰዎች ጠርታ ፎርስድ የሆነ ኮንተንት እና ኦር ደግሞ ፎርስድ የሆነ ይሄ ክሪኤቲቪቲ ማቴሪያልና ብሎ የመጣልህ አይዲያ ዩ ካን ቴል በቃ ላይ አሁን የዴቭ ሻፒሪንስ ኬስ ስታይ እንዴት ነው ላይ መጣለት ግትል ድረስ ማለት ነው እና ደግሞ ራሱም ስለሚሰራው ምናምን ነገር ራይተሩም ራሱ ስለሆነ you know it's not forced ሪሊት መታረጋው አይነት ነገር ነው በጣም ፓርፌክት የሆነ ነገር አይደለም ወር ደግሞ ይሄ የተመዘዘ ነገር አለ አንድ አይዲያ ኖሮት አሁን ዴሊቨሪ በጣም ሲንዛዛ ይችላል በቲክቶክ እንግዲህ ላይክ የ60 ሰከንድ ቪዲዮ ነው አይደል 60 ሰከንድ 120 ሰከንድ ምናምን ነገር አለ እና ታቃለ በጣም ፎርስድ ይሆን እንደሆነ ማስተዋቂያ ሲበዛበት ያለ ምናምን ነገር አሁን አብዛኛው ኢትዮጵያ ሲያሩ ቲክቶከሮች ፒውርሊ ማስተዋቂያ ሆኗል ኦልሞስት ማች ነው ላስት ታይም ኮንተንት የለቀቁት ምናምን ብለ ስትመለከት አይ በርጠው ይፍራሱ አሁን አሁን ኮንተንት መስሎኝ አይዋዩና የሆነሳ ማስተዋቂያ ሆኗል አንተ ዲሊቨሪ ደስ ይላል ኮንተንት ነው እንደዛ ማረካቻ አዎ ዩ አር ስቲል ኢንጆይንግ ያ ገነ አንተ ነው ላይክ ዩ ፊል ላይክ ዩ አር ቢትሬድ እንደ ኮንሱመር ለምሳሌ ምክንያቱም አኔ የሆነ ሚንስ ነኝ ብለም ታስበው ድሮ አደም አጨረሽ ቆይ እንኮ ነው ምሉ ከዛ ታክሲ አብሮን ተሰልፉ ይላል አይ አይ አድቨርታይዝመንት አንደም ብለ አኔ አላልኩኝም እኮ እኔ በነፃ መቀለብ ነው የሚፈልጉት ታዲያ በነፃ ነው በነፃ መዝናናት ሳይሆን አንተ ነው ይሄ እንዴት ነው አርቱን እኮ ነው ሞኔታይዝ አድርገው አላልኩኝም ግን ሲበዛ ደግሞ ያንገሸግሻል ኦፍኮርስ ሲበዛ ይበዛል ሲበዛ ደግሞ እንደው ለበርጣም ይወሳይነት ሲሆንስ
አሁን ይበጣሚውስ አብዛኛውን ግዜ ኖት ሳታረጉ አድሙ ማስተዋቂያም የሱን ማውሉ ከበላይ ቢከንደ ሴፍቲት በነገራችን ላይ የሱን ማሁን ለምሳሌ እሱ በጣም ብዙ ግዜ ፎከስ የሚያደርገው ሜንታሊ የሆኑ ኢሊዮኑ ሰዎች ላይ ነው አይ ዶንት ኖ ዋይ ኢንደስታት መንፈስ ኢትስ ጀስት ዊርድ ማን ላይክ በጣም መንፈስ ብዙ መንፈስ ነው ያለው መንፈስ ምናምን ሳይሆን ኢንጀስት የሆነ እንትን እንደ ወክ እንትን ሊና አለ እሱ ኮሜዲ ራሱ ሊን ይችላል ሊና ሳይሆን በቃ ይሄ ካፒታላይዝ የሚያደርገው እንደዛ ኮሜዲ ነው ምን ሆነ ታቃለ አይ ቲንክ አይ ፊል ላይክ የሰራለት ቴስት ሲያደርግ አይዲያዎቹን ቱኮፍ ያደረገው አይዲያ እሱ ስለሆነ በቃ በዛው ካፒታላይዝ አደረገበት ብዬ ነው ማሰብ ባይሆንስ ስቲል ግን ካራክተሮች ክሬቲቭ እንትኑ ማፍጠር እንትን ነው አቅሙ እዛ ላይ ተገድቦ ቢሆንስ በቃ እዛ ጋር ላይክ ፒክ አረገ ነገር ሪዞሉሽን ነው ከዚህ በኋላ ያለው ነገር ላይክ እንትኑ ዲክላይን ያረገ ነው ይመጣ አሁን ለምሳሌ ጃት አኩቻ ዱድ ማለት ነው አሁን ዲስ ጣፋ አኩቻ ዋዋን ማጨር ሄደና ዘፈን አውጣ የሎ ዘፈን አውጣ አረኛን ንልቀቅ አንድ ሲንግል ምን ብለ አንድ ሲንግል ጉጉ እሱ ነው በዛ ነው የሚጀምረው እዛ ሂፕሆፕ ነገር ይኖርዋል ጂዊደን እንቀርጻለን አይ ግን እንትን ካለ ካየኸው የምር ካየኸው ግን አብዛኛው ኢትዮጵያ ውስጥ ያለው ኮንተንት የመጨረሻው ይሄ ፋይናል ቦስ ሴፉ ነው በቃ ሚኒ ቦሶችን ዲስቲቪ እና ገለ ገለ ተይልና ፋይናል ቦስ ሴፉ ነው ከዛ እሱ ጋር ገለስ በቃ ወደ ታስ ላይክ በቃ ይሄ ክላይማክስ ይልክ ሰርድ አክት ተደረሰ ፊልም ያየ መጨረሻው በቃ አክት እንትን ከዛው ላይ ቲም ቤት አትደረግ ከዛ ይሄ ትገይ ሀበት ይላል ተረስካው ከዛው ላይ ይላል ከዛ ያለ ስለሆነ ግን አይመስልም ሜቢ ላይክ እንደዚህ አይነት ሰዎች የሚቀርቡበት ነገር አረ ለሱቻ ታይዋ ሲመስለኝ I think Seifu should you know here standard kuf marag allebet like Seifu ga madras hulunum iyakarabe no gin lenu suno sama standard ku ndeza wordo minya alqarabnum ku skaw anya bibilen no anya bibilen and tatarsal bibilen no lemtna garallebo anten screenshot attach argu ziga ke Seifu tegachu text please google podcast ta content ta chalo ande content la ta no nyam lekar are are da taqalle enten ehi ahun luk yoch agar lay man no betam tilku mi balo enten elen alech late night show elen ma hun ko nefes elen elen yo ba cancel yaman they cancel cancel left kone ya usually elen gan elen ay ka enten man are elen ma tasakesech man no that team so am sia jimmy fallen musum bak are yanyo gordon conan o'brien arelem james gordon oh yanyo james cameron no namen gordon wofram wow wofram no oh suma betam the most easy suko is like he's done like he's done done like shit suma are man elen james gordon sai hon political satire ቢሰራ ሰው ይሄ the only guy እሱ ስቴቨን ኮልበርት ነው በቃ ካወቃቸው እኛ እንዴት ነው ያቃቸዋል አይ እሱ ሳይሆን የሆነ ቲር ነገር አላቸው የሆነ እንትና አሁን ለምሳሌ ኮነን ኦብራይን ጋር ስቲል አይ ቲንክ ሂ ኢዝ ላይክ በጣም ቶፕ ላይ አለው እሱ መሰለኝ ብዙም ሰው አይጋብዝም ምናምን ነገር ግን ይሄ እሱ ጋር ስትሄድ ወይ ፊልም ፕሪሚየር ሲኖር ወይ ደግሞ በጣም ብሎክባስተር ሙቪ ሰርተ ነው የምትሄደው አሁን እኛ ሀገር የለም እንትን ሌቭል ነው አላ ያለውንም ይጣራ አላ ያለውንም ይጣራ እዛም ያለውንም ይጣራ ያ የሆነ ሰዓት ላይ ተዚህ ሚላችሁ ከሆነ እንደውም ኢትስ ዊርድ የሆነ ሴፉ ዳይሴክት ታደርገው ላይክ ሾው ዳይሴክት ታደርገው ሴፉ ላይክ ፒስ በጣም ይፈራል ይመስለኛል የሆነ ሰዎች ዲሳፖይንት ላለ ማድረግ አረባክት ያ ለመሰለ ሰዎች ማለት ላይክ ኦዲየንሱን ኢፍ ዩ ሪሜምበር ማለት ነው ኦዲየንሱን ነው እሺ ያ ያ ጋስቶቹ እንዳሉ አይ ጋስቶ ኖ ኖ ሂዝ ዊርድ ጋስቶቹ ጋር ስፔሻሊ የሆነ ትራማቲክ ነገር ገጥሟቸው የሄዱ ሰዎች ሂዝ ሮብስ ኢን ዴር ፌስ ሂ ዳዝንት ኖ ሃው ቱ ቶክ ላይክ ኢትስ ያስፈራሩላ አውቆኑ ባክም አይ ዶንት አይ እንትን ነው ኖቲስ የሚደረገው አውካር ድረስ አለ ነው ቆይ ወደዛኛው እንመለስ እሺ ኤግዛክትሊ ለለ እንትን ካየ የሆነ ሰዓት ላይ ምረታ ብን አቀረበው ማለት ነው ከዛ ቆየና አም ሶሪ አሁን የእስልምና ጉዳዮች ኡስታዝ ብና ኡስታዝ አቡበከር ኡስታዝ አቡበከርን አቀረበ እሺ ሶ ስምበሪንግ ስምበሪንግ አብ ጋር መጥቻለሁ ማን ያቀረበው ኔክስት ታይም ሲሄድ እንትና ዮናታን እንትን እያደረገ ነው ሶ እንትን ነው ይሄ ፕላንድ የሆነ ነገር አለ ላይክ ያስታውቃል ላይክ የቀረቡት ሰዎች ራሳቸው ሄደ ኢፒት እንትን ነው ዩቲዩብ ላይ ሄደ ብታያቸው
you can tell yihona he so ye yihona pushback ndalle neger yihona akalena akreba ma akalena asker mana nak so sawochin preach lemareg imokral mana neger can you avoid that in ethiopian societies betale sitno ايكون ده بيسي كالتشر بلاس ايتوبيا بيسي كالتشر ايه نو جن انكلوجن انت عارف مش عارف ليون مشال كذا ورا خرجواچو يونه سو فيلم بريمير لي ارغبت سو يمطانا كان لي فيلم التاستواق لي متاچو كذا يمطال كومبليتلي كولت عالم يونه سوچن عند لي اقرواچوال معناتنا لاس بتام يرد ስለዚህ አይ ፖይንት ምንም ያስተካከለ ወረፋ ያለው ወረፋ የተበቁ እንደሆነ ያስተካከለ ከሆነ ስለታይ ነው ስለዚህ ፖይንት አንተ ነገር ቲሬ ሎም ነው የኛ ሀገር ቲሬ እሱ ብቻ ሳይሆን ክሪንጂ ነው ኮንተንቱ ኖ ክሪንጂ ኢንጂ ላይክ በጣም ሰብጀክቲቭ የሆነ ነገር ነው ክሪንጂ የሚለው ሳይሆን ነው አሁን አንተ ኢማጂን ስለ ሪሊጂን ቶፒክ ተነስተው ቀጣይ ሙቪ ሲሆን ፕላንድ ይሁን ነገር ነው አሁን ለምሳሌ ላይክ ዌል ይሄ ፐርፌክትሊ ፕላንድ የሆነ ፖስቶችን መንጣት ያለበት አንድ ላይ ሊያወሩ የሚችለው ኮንተንት ሞር ኮንተንት ፖስት ሊያደርጉ የሚችሉ ሰዎች እስከቲር ላልከው ደግሞ ኮንተንት እኮ ፑሽ ያስፈልጋል ለታስተዋል እሱማ የለህማ ስለዚህ አንድ እንትን እኮ ነው አንድ እኮ እሱ ብቻ ነው ያለው እኮ እሱን ያመለከ ነው ያለው እኮ ኮሱ በቃ ስለዚህ ያ ቲቪ ሾው አሁን ያለው ሁሉም ሰው ኦሬዲ ያያየው ማለት ነው አሁን አሁን እየበዛው አይደል እኮ ያያየው ነው አይደል ብዙ ሰው ላይክ አሁን ላይክ አሉ እኮ ሌሎች ቲቪ ሾው እኮ ሳይኖሩ ቀርተው እኮ አይደል ሾዎችም አሉ ሾዎች እኮ አሉ ሌላ ናይት ሾዎችም አሉ አይዲያሊ ሌላ አለ እንዴ ከሰይፉ ሌላ አይ ቲንክ ሶ ዳንኪ ሾው ምትባላለች ሳይሞክር ቀርቶ አይደለም ፕሮባብሊ እንትና ሳይሞክር ተቀርቶ አይደለም ሶ ማለት ለየት ይለለም ኢትስ ሞር ዩ ነው የፐርሰናል ዴቨሎፕመንት ጋር የተያዘ ነገር ታቀርባቸው ጋስቶችም ዲፍረንት ናቸው እና ይሄ ሞር ሄንት ነው ሾው ቢዝ ላይ ያሉትን ሰዎችና ከሶሻል ጋር በጣም ግንኙነት ያላቸው ሰዎች ነው የሚያቀርቡ ግን ቀደም እንዳልነው ግን ኒድ አ ቲየር ሊስት ይሄ ወይ እንትን ይሄ ወደዚህ የመጣነው ግን ባይ ዘ ዌይ ከቲክቶከሮቹ ኤግዛክትሊ ለእሱ ነው መለሳለ ያንተ ፌቨሪቶች ልትነግረን ነበር ኖ መጀመሪያ ብሩክሊ ነግረን ነበር ከዛ ፖምፒ ነግረን ነበር ስለ ክሪኤቲቭ እንትን ስናራራ ላይ መጣ ብሩክ ነገረና ምን ዩር ቶፕ 5 ቲክቶከር ወርዳ ሚስተናገር አንድ ዛት ጋይ ማን ነበር እንትናስ ያኛው ቻፕ መዲ ነው ማለት ዳርክ ማሪ ያለው ሶሪ ቻፕ መዲ ዛት ጥርሱ ፍጭት ልጅ አው ላይክ እንትን ፍላት ሚቆ ጸጉሩ ክሊን ካት እይ ፊቱ እንደዚህ ነው የሚያደርግ አይደለም እንደውም እሺ እንዴት ነው መሰለህ የቺቺኒ አካል ደና የሚቀልድ አረፋታ ብቻ አይ ካንት ልንገር እንዴት እንደሆነሽ ገብቶኛል የምትሉ ልጅ ነው ያውቀው ፈሰለ ፋስት ፊት ዳረል ከተከተከት የተደረገ ሲነት ሚቃይ ዛስ ቻፕ መንዲ ቻፕ መንዲ ነው ያ አይ ላይክ ዛት ጋይ አ እሱ እሱ አሁን ኢትስ በቃ ሆነ ላይክ ሂ ኢን ዲ ፕላቲኒየም ሌቭል ሆነ ኮንተንት ማለት አ ምክንያቱም ሪፒቲቲቭ አይደለም በጣም ይሄ ዳይናሚክ ነው የሌለ ማለት ላይክ ቱ ፖይንት አንፕሬዲክተብል ሆነ ኮንተንት አይዱ ኢትም አታቆም አታቆም ባንዲ ደግሞ ስቶሪ ላይ ነው ልጅ ይና ታሪክ ይላል ማለት ነው ከሱ በላይ ደግሞ በአንድ ቪዲዮ ሂት በጣም ብዙ የሆነ ሰዓት በጣም ያዝናናኝ የነበረው ኮንተንት አቤኔዘር የምትለው እንትን ያቻሮግ ስራሴ ስኩድ አሁን ለምሳሌ እሱ የሆነ የተለየ ነገር ነው ላይክ ኖት ዱዊንግ ዚስ ኤንድ ዚስ ኤንድ ምናምን ነገር እሱ ቀራ አንድ ኮቪድ ጊዜ እኮ ነው አንተ እስካሁን እኮ እስቲላል ላይክ ኦር ዘፈኑን ዋች በጣም ዲፍረንት የሆነ ቲክቶክ ማለት ነው ወይት ያንተ ፎር ዩ ፔጅ አሁን ምንድን ነው ያለው አሁን ያው ይሄ የሲኖዶስ ጉዳይ ላይክ ሊትራሊ ከጥግስ ከጥግ የሲኖዶስ ጉዳይ የፎርሙላ 1 ስፒኪንግ ኦፍ ሲኖዶስ ጉዳይ ማሽ ከጥል ፎርሙላ 1 እዚ ፎርሙላ 1 እንደ ምንድን ነበር ይሄ ዴቨሎፕመንት ማለት ነው ሀብታም ትፈልጋለህ ማለት እዛ ትስት ገባሽ አይደለም አንድ ቀን የሆነ ቪዲዮ አየው ኢትስ ላይክ ፐርሰናል ዴቨሎፕመንት ከዛ በኋላ በቃ ወረ ሸከሸከ ወደ ሲኖዶስ እንመለስና ምን አጋጠመ ይመስላል የሆነ ሰው ቴክስት አረገልኝና ኦርቶዶክሶች ናችሁ እናንተ አለኝ ከዛ ወደዚህ ማተር ምንድነው ጥቅሙ ምናምን አልኩት ለምን ወቅ ፈልከው ነው ስለው ቢየ ቮይስ አለ ሐሳብ ስጡ ከዛ እኔ ፉሊ አንደርስታንድ ማላደርጎ ያልገባኝ ነገር ላይ እንዴት ነው ሐሳብ መስጠት የምችለው እና አይ ፌልት ላይክ አብዛኛው ሰው ሚዲያ ላይ ያለው ሰው እንደዚህ በግድ ተገፋፍቶ እንጂ ገብቶት አንደርስታንድ አድርጎት አይመስለኝ ይሄ የኔ ፐርሰናል ቪው እሱ አንድ ቴክ ነው እሺ ገብቶትም ደሞ ነገሩ በጣም እንትን ሆኗል ጥግ ጥግ ይዟል አሁን መች መሰለ አይ ቲንክ የዛሬ ሳምንት
ማክሰኞ ለት ምን አመስተኝ ለሊቱ ሙሉ ሊ እንደዚህ ይሄን ስፔሲፊክሊ የዚህ ካሲኖ ልጅ ከታ ያዘው ነገር ኮንተንት ብቻ ያያየው ነበር ለግ ያነገውት ማለት ነው እና ፎር ሪል ኦፒኒዮኖችን ስትመለከት ያስፈራል ላይክ በጣም ያስፈራል ላይክ በጣም በጣም ማለት ነው ላይክ አሁን ለምን እንደሚያስፈራል እንገር አንደኛ ሶሻል ሚዲያ ላይ ቲክቶክ ላይ ዩዘር 567 ምናም ይባል ሰው ላይክ አንድ ሺልድ አለ መንግስት መጥቶ አይነካም እንተና ብለ በተሳደብ እንተና ብለ በተሳደብ ማንንም አይነካም which means 100% almost 100% ጭንቅላት ውስጥ ያለው ነገር ነው የምታወጣው which means አብዛኛው የተመረዘ ጭንቅላት ነው የምታየው ማለት ነው ከሁለቱም ሳይድ ከሊካሊብ ይመናቀር ፈልግ በጣም ቆሻሻ የሚያጸይፍ ነገር ነው በቃ የምታየው ኮሜንት ሴክሽን ላይ በተለይ ስከባ ማለት እና ይሄ ነገር ማኒፌስት አድርጎ ያለውን ፖቴንሻል ስትመለከት ደግሞ ሳይድ መያዙ ኢትስ በጣም ከባድ ነገር ሳይድ አለ ቢያዝም ሊያስገድል ይችላል ግን ያው ያስገድል ዴቪ ኦብቪስሊ በነገራችን ላይ አይ ቲንክ ዩ ኖ ላይክ ዩ ኤንድ አይ ኖ አይደል ስለዚህ ነገር የሰላም ሳይድ ላይ መሆን ይችላል እንተና ሰላም ለዛም የለም እንደዛ ያ ሳይድ ነው የትኛው ሳይድ ነው ሰላም ዲክቴት የሚያደርገው ላይክ ወደ ጦርነት የምትሄደው ሰላም ፈልጋል ኦፍኮርስ ሰላም ሰላምን ለማስፈን አግረኩ መፍታት ስላልቻል ዩ ኖ ዋት ላይክ ነገር ግዚያ እናቃጠል አንዴ ይዋጣል ይፈተና ወዲያው ናብል ላይክ እና ብቻ ኖርማላይዝ ማድረግ አለብን አንደርስታንድ ለማናረገው ነገር ሰው ኦፒኒየን እንዲሰጥ ራሳችንም ኦፒኒየን አለ መስጠት አለብን አይደለም እንትን ነው ብሩክ ማስቡ አንድ አንድ ጊዜ አሁን ፎረን ይሆን አይዲያ ወር ለምሳሌ አሁን ከግሎባላይዜሽን ምናምን ፎረን ይሆን አይዲያ ወር ፓቶጅንን በለውና ሲመጣብህ ምንድነው ኢሚዲየት የሰው ልጅ ሪአክሽን አንቲቦዲ አንቲቦዲ ተለቀቀ መከላከያን ተለቃለ በቃ ይሄ ነገር አውድመው ወይ ደሞ ወይ ኢንፌክሽን ወይ ቀድመ ደሞ ቫክሲን መደረግ አለበት ከዛ ግን እንደ ሰው እንደ ሐሳብ ስትመለከት ምንድነው እንደ ወይ ፈርተህ ነው የምትቀበለው ያን ነገር ያን በደም አንደርስታንድ አታደርገው የሆነ ሰው መጥቶ አተ እናም ብሎ ይላል ወይ ደሞ በፍጹም አልቀበልም በፍጹም በቃ ላይክ በፍጹም ላይክ ፋክቱን ላይ ያሳየኩ ላይክ ፋክቱን ላይ ያሳየ በፍጹም ባክ ሞቼ ገኛ በትላል ስለዚህ አይ ቲንክ ይሄ አይዲያ ፈርመንት ያርገ ቆያ አይዲያ ነው ግን አሁን ደግሞ በጣም አፍጥጦ ምናም ሲመጣ ወይ ሰው ይቀበል ወይ አይቀበልም የሰው ነው ላይክ ግሬ ላይን ራሱ የለውም እንደዚህ አይነት ነው አለበርም አላዩ ግን አሁን ትንሽ እንትን ያላር አሁን ማረ ስፔክ ያረጋር አይ ቲንክ አይ ሰማ ነገሮችም አሉ ዜና ላይ ምናም ይፈጠሩ ነገሮች ለምን ተቃለ ነገር ግን አሁን ኬርፉል መሆን ያለብን ነገር ምን እንደሆነ እንደሞብ ማሰብ የለብንም ቢያስባሉ Yeah, I think that's too late for that. Yeah. በጣም አርፈናል እንደሞ አስበናል እኮ አስበን ጨርሰናል አስበን አዎ ግን ቢያንስ እሺ ከሞብ እንደሞብ ከሚያስቡት መሐከር ራሳቸውን ማግለል ስለ ይሁን እንትም ሆኖ ከለበም ግዴታ ማለት መሰለህ እንደዚህ አይነት ነገር የሚጎዳ አሩን ይገባኛል በጣም ሶሳይቲው ጋር በተለይ በጣም የታያዘ ስለሆነ ሁሉም ሰው እንደዛው ነው ፋሚሊክ ጓደኛ በቃ መታቆ ሰው በጠቅላላ እንደዛው ነው አንተ አለመሆን አችልም ነገር ግን ቆም ብለ ማሰብ አለብ ማለት ለምን ነው ይሄ ነገር አሁን እየተፈጠረ ያለው ከዚህ በፊት ምን እየተፈጠረ ነበር ሚሉት ነገሮች ክሪቲካሊ ማሰብ አለብ ብዬ አምናለሁ ለከ እና ለሚ ቢ ኦነስት ዊዝ ዩ ደሞ አሁን የሆነ የሚቀየረው ፕሮፋይል ፒክቸር አላ እኔ አሁን በእንደዚህ አይነት ነገሮች አላምንም ኦነስትሊ አይ ዲድ ዛት ባይ ዘ ዌይ ለፖለቲካ ብለ ነው ያረከው ግጠኛ ነው አይ እሺ ግን አምኖበት ያረጉት አሊጀንስ ማማሳየት አንድ ነገር ነው አሊጀን ለውጥ ያመጣሉ ታስተማማለህ በቃ ግን ሰው ምንም ላይክ አይመጣም ላይክ ምንም ማለት ነው ኢትስ እንትን ዲግራም ነበር ዛት ኦሬንጅ ፕሮፋይል ፒክቸር ኦሬንጅ አለ ከዛ በኋላ ማለት በቃ እኔ ይሄ ነገር ከብላክ ሚምድ ነው ብላክ ላይቭስ ማተር የሚባለው ነገር ጀምሮ የሆነ ነገር ነው የሆነ በቃ ዝም ብለህ ቤተ ተቀምጠ ፕሮፋይል ፒክቸር ስለቀየርክ ወይ የሆነ ኮት የመጻፍ ቅዱስ ሼር ስላደረክ ምናምን ቮይስ ሆናል ማለት ነው እንዴ እንዴ ዩ ካን ፌክ ኢት እኮ ታካለ አንድ ሎካል ሴሌብሪቲ ጾታም አልጠክስም ስምም አልጠክስም ጀንደር ኒውትራል የሆነ አጠራር ነው መጣራቸው እነሱ አጠራቸው እነሱ ፕሮፋይል ፒክቸራቸውን እንደዚህ ቀየሩት አስተዋልኩ ኢንስታግራም ላይና አሁን ሌላ ቦታ ቺሊ ያረጉ ሌላ ገርማ ገባ ከ
ትዳር አጋራቸው ጋር ወይ ምናምን በለው እና ምንድነው ነው የሚያሳይ ነገር አንተ ነው ገባ እግሮነ ዲኤንኤ በቃ ያስቀኛል አንተ ነው አንተ በጣም አይሮኒክ ነው ለኔ ፉት እንትን እኮ እንደማለት እኮ ነው ይሄ አክቲቪስትስ እና ፉት ሶልጀርስ እንደማለት እኮ ነው አሁን ልክ እነሱ ልክ ሙሉ ለሙሉ ይሄ ኢንፋንትሪው አለ አይደል ታች አለው እኮ ስለዚህ እንደ ፖለቲካል ዎር ነው ማለት አው አንተ ምን አገባ ምን እንደታቀለ ያኔ ትዚ ለሃል ልክ ዩክሬንና ጦርነት ሲጀምሩ almost like ሁሉ ኢትዮጵያ ውስጥ ራስ በጣም የማይሳፍር ሁኔታ ዜድ ዜድ ብሎ ፕሮፋይል ፒክቸር የቀየሩ ሰዎች ነበሩ ትዊተር ላይ ስለዚህ ቢላችሁ ግሎሪ ቱ ሞቭመንታሊቲው ምን እንደዚህ አይነት በጣም አም ሶሪ ሲሪስ በጣም በሚያሳፍር ሁኔታ ማለት ነው እና you know የከፈል ነው ነዳጅ የነዳጅ ከነዳጅ ጋር የተያዘ ነገር ከስንዴ ጋር የተያዘ ነገር እኛ እየከፈልንበት ነው ግን ግሎሪ ቱ ራሺያ ምናምን ብሎ ላይክ you know ፑቲን ፕሮፋይል ፒክቸር ማድረግስ identity crisis like force dimension but like yeah this is how the grammar came up with western kemetlat yetenessa nagar ara enten no eh yohonen side size ala meqrat rasu and beshta yemeslenyal rasu nechale baka eh enten tenenagitalle nagerin sale lik twas tenessa like instinct tachin no ara like azasam taregalla እዛ ጋር ሄዳለ ቢንብለ እንትዳለ ለምሳሌ እንደ ግሩፕ ካልሆነ ሰርቫይቫል ነው ላይክ ኢንዲቪጁዋል ሳውች አዘዛለም እናም በክላን በትራይብ ነው ተሰውሉ ነገር እስከመጪ ነው እስከመጪ እና ወይ እንደዛ ማለት ኢቮልቭ አርገው ጨረሱ ማለት ነው እሱኛው ፓርታቸው ከዛ በኋላ ቢኖር ኢቮልቭ አውት ኦፍ ዳት ሊኖር ይችላል ከዛ በኋላ ግን ሲያው አንጃ እኔ ይሄ አንተን አስ ሎንግ አስ ይሄ ወይ ጀርመኖች በጣም ትልቅ ይሄ ሚያስጠል አይነት አትሮሲቲ ፈጽመን ላይክ ጀነሬሽናል የሆነ የእንትን የሞራል ቀውስ አጋጥሞን ከዛ በኋላ በጣም አፍረን በማነታችን ድጋሚ ማነታችን መስራት ካልጀመረን በስተቀር አሁን ይልክ እነሱ ኦትሽስ ላይ ያረጉት ነገር በጣም ኦልሞስት 50 ምናምን አልፎታል 57 ምናምን አልፎታል ግን ስቲል ያፍሩበታል ነገር እንደዛ አይነት ነገር መጥቶ የሆነ አንድ ላይ ዩናይት የሚያደርገን ነገር ካልመጣ በስተቀር ማፈራ አለባ አው ላይክ መጀመሪያ ይሄ ኢጓችን መስተዋር አለበት ይሄ 3000 ዓመት ታሪክ ምናምን የሚለው ሳይሆን በጣም ለሃችን ላይ ነው የሰቀለው ነገር አክቹዋሊኛ ያለንበት ቦታ ደግሞ ኢትጋኑ ምናምን ብለህ ስትመለከት ምንድነው ግን መለኪያው ግን ትባላለህ አሁን እንደዛ ስት ምንድነው መለኪያ ሜትሪክ ምን ሆኖ አሁን ያለንበት ዛታችን ነው ምናምን እኮ ሻውን ምንኮራባቸው ነገሮች እስቲ እንጥቀሳቸው ታሪካችን ሃይማኖታችን የራሳችን ፊደል ቀርጻና ነገር አው እሺ እንተና ማለት ይችላል እንደዚህ ነግብጽም ማለት ይችላል ይችላል ከፍስቲ ነሮም ማለት ይችላል ላቲን አስባል ያውሉ ቋንቋ በእነሱ ነው የሚጻፈው ዩሮፕ ከዛ እነሱ አሁን ላይክ ቦስ ነው ቦስ ፋይት ማለት የነሱ ነው እነሱ ናቸው ቦስ ፋይት ማለት ነው ከነሱ ጋር ማለት ነው የሚያገሩ ላይ ያሉ ቋንቋ አለ በዛ የሚጻፈው ነው እሱ ነው ተው ለያ ቶፒክ ስለሆነ ማለት ነው አቀያትም ይሆን ለኮንትሮቨርሲ ውስጥ ፈጓስ ለማንፈልግ እሱ ነገር ግን አይ ዋና አስክ ዩ ላይክ ዩ ነው ኮንስፒሪሲ ይመስለኛል የሆነ ሰው ነው ኮንቪንስ ያደረገው ያን ስፔሲፊክ ክላን እዛ ትሩ በዛ እንዲጠቀሙ እንትን አይቻለሁ የሆነ ማንንም አልባተተም ማለት ነው ይህን ጨዋታ ኢስ ትራይ ቱ ሜክ ኢት ቢግ ታክ እንን ክላን ኮንቪንስ ያደረጉ ስለ ሊሆን ይችላል ዊ ዶንት ኖ ዩ ኖ ዘ ስቶሪ አይ ግን እኔ በአማርኛ እንትን ድምጾች እንዳለ ታውቃለህ ድምጾች እንዳለ ታውቃለህ ጣም ይለው አሁን ለምሳሌ ጣም ይለው ድምጽ ይስተናል ጻ እንደዚህ ሆና ምናምን ነገር ገባን ሸርተት ሸርተት ያለ ይደረው ለዛውና አይቻለኝ ለስሊቪት ዛ ግን ያው እሺ ሁሉም ነገር ላይ ኦፒኒየን መስጠት የለብንም ካል ለምሳሌ ይሄ ቶፒኩ ስፔሲፊክ ቶፒክ ይሄ ስለሆነ ነው እዚህ ጋር ኦፒኒየን መስጠት ማንፈልገው አይደለም ለምሳሌ እኔ ፐርሰናሊ ነው ምን የተካሄደ የነበረው ነገር ቆይ ሌላ ጊዜ ለምሳሌ አሁን ስለመኪና አደጋ ኢትዮጵያ ውስጥ ይወራ የተካሄደ ስላለው ነገር ሙሉ መረጃ አይኖረንም ግን ስቲል እዛ ላይ ኮሜንት እንሰጣለን what makes this different opinion እና አይደለም ነገር ላይ በመወራት አይደለም opinion እና ከዚህ ላይ opinionችን እንግለጻ እኮ የትኛው ላይ እዚህኛው ቶፒክ ላይ ቆይ opinion እዚህ ላይ ያለኝ opinion አለ መስጠት ነው ኦኬ አህ ይሄን ትክክለኛ opinion አንድ opinion ነው ይላሱ መስግድ ያልፈልኩት እኮ መስጠትን እንደ ግድ ምንድነው ግዴታ እናርገው ላይክ just because public figure ስለሆንክ ወይም የሆነ status level ላይ ስላለ ስለሆነ ነገር መናገር አለብህ ማለት አይደለም you can መናገር ትችላለህ ከፈለክ አንተ ከፈለክ ግን እኔ አሁን ስላልገባኝ understand ስላላረኩት የነበረውም situations ደስ ስላላለኝ አሁን ተነስቼ በጉጉት podcast ዛሬ እንደዚህ ሆኗል ከዛም ሳይድ ከዚህም ሳይድ ሆነ ስለ ኦርቶዶክስ ወይም ስለ አዲሱ ሲኖዶስ ምናምን ማውራት አንደኛ ትክክል አይደለም ፌር ነው ብያለሁ ለምሳሌ
ፖለቲሽያኖችን አትመን ላስት ታይም ጣላችኋል የኑ የሰሜኑ ጦርነት ላይ ጣላላችሁ ብዙ እንትን አረጋለሁ እንትን አረጋለሁ ብላችሁ ተናግራችሁ ማለት እነሱ ሰላም ሲገቡ የጣላላችሁ ሰዎች አላችሁና እኔ ጋር just one people ሰው ግን እኔ እንትን ኖትስ እንዲያርግ ነው እንዲያስተውል ነው ፈልጎ ፓተርኖች እንዴት አርጎ ማ ሁሌ የሆነ ነገር ቢፈጠር ነገር አለ ሚሊዮን ፓተርን ብቻ ኖትስ ካረጉት ማለት ነው everything loses precedence በቃ እሺ እንደዛ ማይሰራበት ደሞ ኮዝ ልንገር government እንደ circus ነው ብለ አስበው ነው አይታ circus ያ አይደለ fiction like ያንዳንዱ ነው አሁን ለምሳሌ መጀመሪያ ላይ አንበሳ መጣ ሳይው ያጫወተ አንበሳው በሳት ተዘለለ ምናምን አልከ ነው ከዛ አንበሳ ነው አንበሳ ትልቅ ይማን ነው በጣም ይሄ በመሮጥ በጣም ትልቅ አንተ ከውሻ ነው አጅብ ነው አንበሳ ነው አከበርኩ circus ውሻማ በዲዮ ስታላ አከበርኩ አዙሩን ከአንበሳ በላይ ምን አለ ነገር ነው ማለት ከዛ እሺ elephant ከዛ እሺ ከዛ ዝሆን አዘለልከው እሺ ከዛ ጉማሬ በጣም ይችላል ከሚሮጥ እንስሳ ነው አዘለልከው ከዛ imagine ከጭኔ ታዘለል people በቃ they lose it ማለት ከዛ ኦ ማይ ከጭኔ ይደገምልን ምን አለ ነገር እሺ ከጭኑ የተረገመላችሁ እና ነገር እንደገና ይደገምል ከዛ by this time ከጭኑ ሲደገምል you don't remember አንበሳ እንዳየ ማለት ነው so አንበሳውን ዛሬ አረንጓዴ ከለር ቀረቀ አብጨው አመጣላለው ማለት ነው ምን ብለህ ነው እሱን መታመጣው ከዛ አዲስ እንሳ ተቀጣ ተፈጥራለ ማለት ነው እዚ ከዛ ወራ ነገር ብሎ ሰው ልክ እንደ አዲስ ወሪስ ይስማም ብሎ አይቶል አረንጓዴ ይፈራለው ማለት ነገር ብሎ ሳኑ ደሞ ያመጡ ግን እኮ እለተ ነው ቆይ ግን ቆይ ሌት ኢን ጌት ቱ ዘ ፖይንት ከዛ what the fuck is this ምናምን ብሎ በጣም አሜዝድ ሆኖ ያው ከዛ እንትን ይላሉ ይሆነ ይሄ ዘ ስፔሲፊክ ሆኖ አኒማሎች ናቸው ግን just color እና እንትናቸው ሳይታቸው ነገር እንትን በእያልክ ነገር ነው ምክንያቱም አሁን ይሄ ላይክ ካረንትሊ እየተፈጠረ ያለው ነገር ካያችሁት በጣም በቃ ስፔሲፊክ የሆነ ፓተርን አለው የሆነ ነገር አፕን ያደርጋል በቃ እንደዚህ በቃ አራት ወር አምስት ነገር አንዶም አምስት በአምስት ሁላ አይደል በቃ ላይክ በጣም ትንሽ ነገሮች ናቸው እነሱ ነገሮች እንዲ ስፒን ያደርግ ያ ኦኬ ኤግዛክት ፓተርኖቹ ማጥቁስ እኮ ነው ታዲያ ግን እነዛን ፓተርኖች ደግሞ እንትን ሪኦርጋናይዝ እንዳታ እንዳያረግ የሚያረግ ይመስለኝ ዳህም ስለሆነ ነው ዳምነትም ሊሆን ይችላል ዳህ ማለት ምክንያቱም you are always you are distracted ዳህ እንዳትል ደግሞ ምን ነው መሰለ እሺ ሁሉም ሀገር እኮ አሉ እነዚህ ፓተርኖች አሁን ለምሳሌ በእኛ ሀገር የሚሰራው ባንበሳ ምናምን እንደሆነ ሌላ ሀገር ደግሞ እነሱ ፓተርኖች በቁጫጭ ጉንዳን በሮቦት ምን ሊሆን ይችላል አዎ ገብቷል ላይክ በየሀገሩ ሬዞኔት የሚያደርጉ ፓተርኖች አሉ መደጋገም ይችላል ግን በመንድ ነው ሁሉንም ሁክ የሚያረጋቸው ላይክ አሁን ለምሳሌ አሜሪካ ኮንቴክስት ይሰራል አሜሪካን ካለ እንትን ሲስተማቸው ነው ይሄ ምንድን ነው አይ ሁሉም ሳይሆን ሁክ የሚያረጋቸው ላይክ ይሄ በ you have to work በቃ ላይክ 1817 ላይክ እንደ ሃርድ ወርኪንግ ነው አፈር አባበል ተከታ ካፒታሊዝም እንደዛ አይደለም ባይ ስታይም ደክሞ ስትገባ you don't even care ይሄ ጋቨርመንት የሆነ ማንዴት አውቶ የሆነ ቢል ሲፈርም አይፈርም በቃ የሆነ ሰው አራት በአራት አመት ተመርጣለ ያልጋል በቃ ትዙል አይደለም 1817 ሰርተን መገበው speaking of that there is a this book the human do theory ሚለ አምባሽታ ነው አታሪ ሊጉድ ነው እሱ ስለ ኤሊያኖች አለ እሱ ነገር no i permit you to about the በፊት የሰው ልጅ አካ ሲኖርና ናቹራል ሀቢታቱን ጠብቆ ሲኖርና ሲቲ ውስጥ ከመጣ በኋላ የሚያመጣው ናቹራል ኢቮሉሽን እና how it's easy to የሶሺዮሎጂ book ነው አንብቡት ብቻ በቃ ቀጥል እና የሆነ እያንዳንዱ ነገር ላይ እያንዳንዱ ሶሳይቲ ላይ ቫይሳችን በትንሹም ቢሆን ላይ ያለ እዛ ላይ አሁን እነሱ ሀገር ሀልዝኬራቸው በጣም የተመታ ነው ራም ስለዛ መታም በጣም ላይክ አሜሪካን አገር የሆነ ብክሮክ ዶክመንተሪዎችም አሉ እንትም ይሄ ላይክ በየጊዜው ሚሙ ምናምን ተለከተው ላይክ ተዋፖ ማለት ምን ማለት ነው ላይክ ለብር ሪሌቲቭሊ ሪሌቲቭ ቱ ዋት ዩሮፒያን አገሮች ነው ዩሮፕ በጣም ኤክስፔንሲቭ ነው ላይክ ፎርስ ግን ዴ አርጊውስ ቢካዝ ኢትስ ዘ ቤስት ይሏል ኢትስ ዘ ቤስት ኢዝ ኢት ባለፈው ትዊተር ላይ ያቺን ካፕል ኦፍ ፒፕል እዚህ መጥቶ ይታከሙ ፒፕል ጎ ቱ ካናዳ ኮ ጀለስ ለመጣ አይ አሜሪካን እንትን የአሜሪካ ይቆ ስለሚረክስ ነው አዛ ስለሚረክስ ብቻ ሳይሆን አይ ፎርድ ካረጉት እዛው የሚታከሙ ነው ይመስለኝ እኔ እንጃ አፍሲ እንትን አፍሬድ ይሄ የሆነ ስቶሪያም ቢያለው ባልና ሚስት 60 ምናምን አመታቸው ሆኖ ሰውየው ብቻ የሆነ ኦፕሬሽን ለማድረግ ፈልጎ ስላልቻሉ ላይክ ባልና ሚስት ተፋተው ምናምን ነገር ከዛ በኋላ ይሄ ሶዮ ይሞታል እንት ተፋታው ይሞታል ነገር ሶዮ ሰው ስለሚሞት
ميديكال بي $200 دولار ميطاو ميديكال بي هي انتو السو داون زوت كاسلو السو زاو داون زوت دي موت معناته ذات يعني اكل تراجيك نو الناس قالوا نجر اه كاباتاليزم نو كسو بلاي ايفن امبولانس هيطرو منا نجر كاي زيار ايفن ميمز كو اكسبنسيف كسو لا تاكاسك باتمان هايغلهم منا من نجر بس يعني يا امريكا ميديكال سيستم وينما جن اول كوي وات واز اور بوينت مجمره لي نبر نبت انت فايس لا فايس لا سوسايتي فايس يورا من ديستراكت يا رغوال يا جفرمنت باترن فلو باترن ريكوجنايز ما رغال لباتو يالك نبر بقى اكزاكتلي انا انيا غيرما اي هيت تو سي ذس جن هينيوم نغر انتنسي سي سكن قبسي لا لا انا غير متا لا جن انتو ذا سيم نو ميونو like redrick ይቀየራል እንጂ ይቀየራል እንጂ እነዛ ካላ ካላ እኛ ጋራው በሪሊጅን በሬስ እና maybe ሌላ በፖለቲካል view maybe ትልቁ እንት ምንድነው እሺ ትልቁ እኛ ጋር ሁለቱ ናቸው ፕሪዶሚናንት ያሉት ትልቁ ይሄ ትልቁ የሾው አኒማል ምንድነው ዋናው በቃ ከማን ነው ከማን ነው እየተደበቀ ያለው ነው ማን ነው እየደበቀ ያለው ነው ብላ ስናስተው እሺ እዛው ኢኮኖሚያችን ነው እሱ አንድ it's going to shit የቱን ነው ማንን ነው ልክ ከየትኛው አካል ነው ዲስትራክት እየተደረገ ያለው ወይስ ከየትኛው አካል ሐሳባችንን ከማን ነው እየሰረቁ ያለው ነው ብለሰን መለከት የትኛው ነው የምታስበው አይ ቲንክ እኔ እና ታውታው ነው መሰለኝ የነገር እና እሱ አይ ቲንክ ኢኮኖሚ ነው አይደል ኢኮኖሚ አችን ትንሽ አንዱ እሱ ነው በእርግጠኝነት ልክ እየተሸፈነ ያለው ነገር እንዴ አንተ ቆይ ሆነ ኢትዮጵያ ውስጥ አሁን ለመኖር አፎርደብል ነው ለታስባል ላይክ ኢን ተርምስ ኦፍ yeah average so gabi asaba malatu ethiopia nda adisaba nda ethiopia ko sarkas siwes bata asagay na adisaba ma chirash lela adisaba is one of the most expensive cities africa second most expensive city the second most expensive city andenya is probably one of the poorest cities the one adagana probably ah nda andis gen how could it be the poorest if it's the second most expensive city اني منو مساله من مساله دي قال اوكي شي فور مور ريليتيف نو ار اكو انديت نو مساله اني اديس ابا بتلي ذس باست يير اور سو منامن سايو بتام غابو يسفا نو يا هابت واو بتام لايك سله سكتق አሁን ለምሳሌ 75 ሚሊዮን ብር መኪና ገብቷላ ዳት መርሴዲስ ሜባክ ነገር ሜባክ ዋ ማለት ነው ገባ ማይ ለመኪና እና ያልብር ተርፎት ያወጣ ሰው አለ እንደገናም ደግሞ በቀን አንዴ ለመብላት የሚቸገር ሰው አለ አዎ ያን ያህል ነው ጋፑ የሰፋው ይያልኩ ነው ገባ አይደለ ስለዚህ አሁን ሚዘጋጁ መጠጥ ምናምን ነገር ሰው የሚያወጣው ብር ምናምን ዝም ብለ ስታይ ላይክ 400 ሺህ ብር ቦታ ምናምን አንድ ቦታ ማለት ብሩክቲዝ ይላል ያኛው አንተ 400 ሺህ ብር ቦታ አለ ስለዚህ ፓብሊሽ አሁን ሌላ ቦታ ከዛ በላይ ምኖር ይችላል አዎ ጋራ ከቶ ሌላ ቦታው እንቱ ምንድነው እሱ ጀመረ ወስኪ ነው ኪንግ ጆርጅ አዎ አወቀ አኛ ኪንግ ሮበርት ታሰ ኪንግ ሮበርት ታሰ ሁለመቶ ብርና 400 ብር 400 ሺህ ብር ትልይ አፈር ሊገባ ነው አፈር ሊበላ ነው ማለት አይ ቦታውም ሊሆን ይችላል ለቦታውም ይሆናል መከፈሉ ግን እሱን አፎርድ አድርጎ መጠጣት ነው ሰዎች አይደል ኢትስ ኤ ቬሪ ኤክስፔንሲቭ ቦትል እሱ ድሮም ቦትል ኤክስፔንሲቭ ቦትል ነው ግን አዲስ አበባ ውስጥ ይሄን ነገር ሰው አውጥቶ አንድ ሊትር ለአንድ ላይት ነው ለዛው ለአንድ ላይት አይደለም ሁላ አንድ ብቻውን እንኳን አጠጣው አይበቃ ጠርሙስ አራት አምስት ኮንት ብቻ አጠጣ አንድ ዋናው ቦትል ሷት ሆናለሽ አጃቢ ሌላ ቦትሎች ይኖራሉ እና ሰው ለአንድ ሁድ ውስጥ ገብቶ ለሚያሰክረው ከዛ በሽንት ለሚወጣ ነገር 400 ምናምን ሺህ ብር ያወጣ ነው አዲስ አበባ ውስጥ እንደዚህ አይነት በጣም የሰፋ የገንዘብ የዌልዝ difference ስላል እሺ ዌልዝ ኬት መጣ የሚለው ጥያቄ ሌላ question ነው እሺ በራሱ ያመጣው አለ በሌላ መንገድ ያመጣው አለ ምናምን እና እንደዚህ በመስፋቱ የተነሳ ነው እንደዚህ ሆኖ ቢማሰው the second most expensive city in africa left time መጣ ሰው እንደዛ spend የሚያደርግ ይመስላል በረምብ ካለው why not አይ ስለ ያረጋል በረምብ ስለዚህ high end ላይ ብዙ ሰው ስላለ ነው average ሌላውን ነገር በጣም እየጎዳው ግን ያ እንደዚህ አይነት ነገሮች ሜጀር ሲደረጉ probably ለምሳሌ መኪናን ሜጀር አድርጉ because makina this not a good measurement kulat katamoch makkel yallon entel lamal ya ordinary sewochin life measure lamadrek as you might be using food lipsoch mena even those things nasu negoroch rasu betam example yesetoko yallon difference lamasayet
ገባ ምን ያህል ሰው አሁን ሰው ያምናል ለምር ሰው አንድ ጠርሙስ ላይ እንደዛ ያጠፋል ብትነግሩ ለሰው ለኖርማል ሰው ብትነግሩ ይከብዳል በጣም ነው የሚከብደው 400 ሺህ ብር እንዴት ስለዚህ እድሜ ልኩን እንደ ያን ያህል ብር ማይሰራ ሰው ነው አብዛኛው አንተ እዛ አንድ ጠርሙስ ላይ ያጠፋ ያለው ማለት ነው እና ደዛ ሆኖ ስታስበው ሳይክ yeah of course it's the second most expensive city in Africa na betam ye west demo influence yalle addis ababa ye rasu culture fetwal like wedennum tallanum malatnu ke tinish etiopiyanet neger allo still degena demo ye west influence betam allebet yanin yetet no mitayo mata la yallutum negeruch memmelket beki no gaba makinachun aytem menager chalu west walla magbat yellebem like wichum bicha yata ma but I'm influenced to do not like it's scary like እንደዚህ አነሷለ እንዴ ነው ተጠራው exactly ስለዚህ ያ እንደዛ ሲሆን like በቃ እንደ ኒውዮርክ እየመሰለኝ ነው you know ኒውዮርክ የሆነ አለ like ለኛ ኒውዮርክ ነው አዲስ አበባ ታዲያ በቃ እንዴ የሌለ እኮ ነው አንተ exactly አይ እንትኑን ሲጀምር ካልቸሩን ብራሱ ራሱን ጌት ኪፕ ያደርጋል ቢገርም ደም ገርም ማለት ሌላ ሰው እንዳይገባበት አድርጎ ነው እንት የሚለው like አሁን ኒውዮርክ ይሄ በጣም ፋስት ፔስድ ያለ ነው ኖራቸው ያ በጣም ኤክስፔንሲቭ ነው አንተና ይሄ ምግቦቹም አማኖሪያም ልብስም ምን ይሄ እንትኑ ስፔሻሊ ማል ከተማ ነው ሰዎች ላይ ከሆነ 3 4 ሰዓት ትሬን አዌይ ነው የሚኖርስ ምናምን ነገር ከዛ ነው ያርኩት እሱ ነው እዛም ከኖሩ ደግሞ በጣም ታይኒ አፓርትመንት አዲስ አበባ ግን እንደዚህ አይነት ነገር የለም አዲስ አበባ ጌት ኪፕ ያረጋል ራሱን ነው በምን ጌት ኪፕ ያረጋል በቤት ክራ ያባራል መጀመሪያ ማለት አንኖርም ከዛ እሺ ቢክራውን አፎርድ ካረክ ደሞ እንደበለም ብለ በምግብ ይቀጣል እሺ ምግብ ከቻልከ ምግብ እንደምንም ብለ በሰርተ ትራንስፖርት ይቀጣል ዋናው አሳሪት ከዛ ይቀጣል እነዚህ ሶስት ነገሮች አፎርድ አረኩኝ በታክሲ ምር ቻልኩኝ ምናን ነገር ግን ሰላም ሰላም ደምጣለ ያ ነው ልክ ነው አንተን ለየከተማ ድሮ በጣም ቀማፊ ፓርቱ ይሄ ነው ላይክ ሁሌ ክሎክወርክ ነገር ነው በቃ ይሄ ደራት ሬስ ነገር ነው ድጋግመ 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 ነው ኮንስታንትሊ ቢዚ ነው ጅንግላስ ምንም ቢዚ ነው ያሳሰበ የሆነ ተብራታቅም እንዴ አደውልም እንዴ ምናምን ነገር ላብ ኦፍ ታይም ማለት እንትን አንዳንድ ሰው ጊዜ አለህኩ እውነት ለመናገር አኑ ሃሽ ከተባለ ጊዜ አለ ግን ታክሲ ፍላይ ሆኜ ለፈን መስማት ፈልጋለሁ ኤግዛክትሊ ቢዚ ያለ ነገር መስማት ፈልጋለሁ አይ ኖ ኢስ ለክዥሪ እንደሆነ አንዳንድ ሰው እንደዚህ ነገር ግን ማሰብ ዘፈን ሳሰማራሱ ዝም ብለህ ማሰብ ትፈልጋለህ በቃ ላይ ወዴት ይርኩ ነው ምንድነው ብለ ዝም ብለህ እንደ ወንደር መታረክበት አለ በጭንቅላት ውስጥ ያ ራሱ ነው ይቻላል አንተ ጥሞና ግዜ ነው ምክንያቱም የከተማ ሆነ ቤት ገብተህ ምግብ ሰርተህ ትተኛለህ ከዛ ፊልም ማየትም ደሞ አለ ቅዳሜ ነው ደሞ ሰልብ ስማታ ምናምን ብቻ ኢትስ ጀስት ይሄ ሁሌ ይሄ ቢታረገው ነገር አታጣም አታጣም ነገር ሲቀጥል ደሞ መታረጋ አላማት ብቻ ሳይሆን አለ ነው ጁል ግዜ like በቃ ሁሉ ኤግዚስት የሚያደርግ ነገር አለማጣ ሳይሆን አለማጣ እኮ ለክዥሪ ነገር አለ መታረቁ ይሄን ነገር በቃ ቁጭ ብለህ እኮ ከዛ አይ ይሄ ነገር አለ ለምን አንበለ ብድግ ተነሳለ ብድግ ብለህ ይሄን ነገር ታረጋለህ ግን ይሄ ኢንቫይሮንመንት ፎርስ ያረጋል ነው እንደዚህ አይነት ነገር ከዛ በቃ ሮጠ ከዛ አግባ ተባላለ ግን ስፒኪንግ ኦፍ አግባ ከዚህ ቶፒክ እንውጣና ይሄን ቶፒክ ዘንዘጋው ለማንኛውም በአካባቢያችሁ እየተከናወነው ላለው ነገር ምንድነው ቢያዌር ና ኮንሸንስ ሆናችሁ ዲሲሽናችሁ ለምንድነው ውሳኔያችሁ ንቁ ሆናችሁ ውሳኔያችሁን አድርጉ እና ወደ ሰው ወደ ፈሰሰበት ግዴታ ነው ማለት ይለቀ አይ እኔ ሜዳችሁን አልቀበም ምን ስትሄዱ አምናችሁበት ይሁን የሆነ ነገር አምብቡ ከሁሉም በላይ አምብቡ እና ምን ፓተርኖችን ኖቲስ ማድረግ ነው ዱ ዳት ግን ስፒኪንግ ኦፍ ስለ ትዳር ምናምን ስትል የመጣሊ ምንድነው በዚህ ትላንትና ቫለንታይንስ ዴይ ነበር እና ነበር አው እኮ እንተናችንም ላይቱን እንደምታዩ ቀይ ነው ቀይ ነው ቀይ በርቷል አሁን ይባላችን ባላችን አለ ማለት ነው ቀርቷል አ ቀይ ልብስና መንገድ ላይ ታል ሊሆን ቸኩሌት ነው እንደበፊት እንደማል ቀይ ልብስና ምን ተው ይቀነሰ ነው አይ እንት ነው ክሪስማስ ላይም ኦብቪስሊ ይሄ የሃይማኖትም ነገር ስላለ ነው አይ ክሪስማስ ላይም ገና ላይም እንደበፊቱ በፊት እኮ በቃ ከተማው ሽቅርቅር ነበር እንትሉ ቀይና ነጭ አይ በጣም እንተባላለ በዚህ ሁለት አመት ውስጥ እኮ በጣም ይሄ ውዘት ደረሰበት ዲ በተለይ ገናባት ተብሎ ገናባት ምን ዶክመንተሪ ለሰርተውበታል ክሪስማስ ትሪ ስማል አምልኮ ነው እየተባለ እዛት ኮከብ ነው አይ ግን ተገላገለ ይሄን ላስቲክ ለቅምቃሚ ላስቲክ ከቻይና ከመጣስመጡ ዶላር ይወጣጩ ያ ነገር አምጥበት አላል አረ ያ ለቅምቃሚ ነጋዴዎች ዛፍረፈን ቆርጠለ አይ ሌላ ነገር ሽ ደግሞ ቪክቲም ሲር ነው ለምሳሌ አሁን ለምሳሌ
አዲስ አመት ላይ እቺ አበባው አለ ቸርለ የሙግ የሙግ አሪያባን ሱፋባን ብር ሱፋባን እና እሺ ግን you see how creative the chinese were አዩ ተናምን እኛ አይመቸንም እቺ ነገር ኮንቴነር ሁሉ ታመጣለ የኖ የትግራይ ፊላፊስ ለፍ ሽፎን ይባላል ከቻይና ነው ይወጣ የባሉስ አይደለም አይዘይ ጀበናው ላለ ከቻይና ይወጣ ኤግዛክትሊ እሱ ነው ማለት like if you want to get creative christmas zurem ndi utopia os lishatu mishu nagarochu mishatu mishatu nya kawche metaw neger ndi okorkum selamnu wed neger gin kete yimetaw su neger ndi hollywood abati ay no makorkum menu wed andena ehi agul entena entena chawta yelle yone ma entena imeslem agul conservative konsertachinin meshefenya menger mayku yesatru beta eh mayku yesatru okay insecurityachin meshefenya mengel ne insecurity kemen anzar kalila agar anzar tinish nya economically zik yalenen geba selezi yelila agar influence culturachinum lela agar buzu gebto pride altai a pride it's a mask no melene mask sayon toxic yihona traitachin inda agar si meshlenya ko exactly gin lemindin no ndeza level la yidarasu no mele because we have nothing else to show for ourselves adellem adellem ani bekezam elkwal irreddo እሺ ዲትሮ ልስታሳብ አሁን እኛ የኢትዮጵያ ባህል አንደኛ ሃይማኖታዊ ክብረባል ዓለማዊ ባህል አይደለም ክርስማስ አይደል ስለዚህ ሃይማኖታዊ እንትኖች አሉት የሚደረጉ ነገሮች አሉ ሌላ ነገር አምጥተ ከሌላ ቦታ አምጥተ አይ እንደዚህ ነው መከበር ያለበት ስትል የዛን ሃይማኖት ምንድነው አስተምሮት እየተቃረንክ ነው አይደል ክርስማስ እንደዛ ያደረሱ የለም በነገራችን ላይ እሱ ያቆም ይወል ምን ማለት ነው አይ በዛ ነው 1.7 ያለ ሰው ፔጋኒዝም ነው አይደል እንዴ ፖይንት ኖ ኖ ፔጋኒዝም ሳይሆን እንደዚህ መከበር አለበት ብሎ ማንዴት ያደረገሱ ይላል አሁን ነው ይሄ ነገር የመጣው አሁን ነው የዛሬ 20 አመት ክርስማስ ትሪ ነበረ ማለት አሁን እንዳልዚህ የመጣው ማን ኮምፕሌን ያደርግም ነበር የዛኔ ነው እሺ ማን ያኔ ዛኔ ያነበርኩ የሚያወሳው አልነበረ አልነበርኩም በጊዜው ግን የዛሬ 20 አመት ነው አለ እሱም አሁንም ክርስማስ ትሪ የሚሰቀል ሰው እኮ ይኖራል አሁንም አልነበረም ግን አሁን ነው ነገሩን ኬዝ ያረጉት ነው ማለት ኖ እኮ አሁን እነዛ ነገሮች የመጡበት ወደ ኋላ መለስ ብለን ብና አብዛኞቹ ከአምልኮና ከእንትን ጋር የተያዙ ናቸው የውጪው አንተ ግን ያመለከው ካልሆነ እንዶ ፖይንቱ ምንድነው በቃ ሲምቦሊዝም አሁን ሃይማኖታዊ የሆነ በዓል ነው አይደል ገና ማለት ነገር ግን ዓለማዊ የሆነ ደግሞ ኤሌመንት ብንጨምርበት አሁን ክርስማስ ትሪ እኮ አንጃኔ ኢትዮጵያ ውስጥ አሁን ዛሬ ሄዶ የሚሰግድሰው አለ ወይ አይደለም ምንድን ነው ሪፕሬዘንት የሚያደርጉ ያ ነገር ነው ለምሳሌ አሁን ሶስት ትሪ ለብሰው ሶስት ትሪ እና ካልቸር ነው በቃ መስቀሉ የመስቀሉ ሪቹዋል አለ እሱ ፓርት ብዙ ሰው ኢንጆይ ያደርጋል ገባ ዴኮሬት ማድረጉን ዛፍ ገባይ ሰውን ያቀራርባል እሱ ሚኒንጉ ተቀይሯል ግን የኢትዮጵያኖች ፑሽባክ ብዬ ምን ማስተው አሁን ነው መጣ እኔ ሚኒንግ አለ ነው እኮ አሁን አሁን መሆኑን በመጠኝ አሁን እኮ በፊት እንደዚህ ይባል ነበር አኔ መጣ በፊት አይ ቲንክ አሁን የመጣ ነገር ነው we were less informed about the such things ኦኬ አይ ሜቢ ሱም ሊሆን ይችላል ምንም መረጃ አልነበረንም እንትና የምን ይሆን አሁን እለ እንደ ፔጋኒዝም ካሰብ ነው probably በጣም ብዙ ነገሮች አሉ እንደዛ አይሆን በጣም ብዙ that we're not aware of now i aware of culture ignore ያረጋቸው ማለት እሱን የፈለግን አታክ ያረግልን ቶን anyways means it's a matter of preference ይመስለኛል ፔጋኒዝም ነው እና የኔ ሃይማኖት የኔ አይፈቅድም ብሎ የሚያስብ ሰው አለ መስቀል ይችላል በአጠቃላይ ግን ማርኬቱ ላይ ሺፍት አለ ወደ ቫለንታይንስ ዴይ ወደ ትላሉ ተመለሰ አም ጀስት ዋት ያነሳውበት ፖይንት ዋዝ የቀነሰ ነው መንገድ ላይ የሚሸጠው ቀይ ልብስና ቸኮሌት ወራል ቸኮሌት እንኳን አልቀነሰ ብቻ ታ የሆነ እንትን ያለ ልብስ ግን አው ይመስለኛል ከዚህ ብሎ ስንሶ ነው ቀይ ልብስ የሚገርም አህ በፊት እኮ እንዳለ እሱ ልብስ ቤቶች እንዳለ ቀይ ልብስ በቀይ ልብስ ነበር የሚሆነው አይ ያላርኩ ማን ያረገም አላየውም ብላን ክሊሼ ነው ተብሎ ስለሚታሰብ ይመስለኛል የስታይል ቾይስ ነው አዎ የስታይል ቾይስ ነው እንጂ ቀርቶ አይመስለኝም ጋብዛኙን ሰው ባለንካ ቀይ አክሰንት ማድረግ ይችላል ለምሳሌ አክሰንት አርጋት እንጂ ቀዩን እንደ ፕራይመሪ ካለ አጥቀም ይላታል አይሆንም አይወጣ ግን ታይዋን ውስጥ ጭጋ የሆነች ነገር ብቻ ቀያላት ታይዋን ውስጥ ለሴቶች እናን አበባ ይሰጣልን አበባውን ሲሰጥ በቁጥር ነው የምትሰጠው ማነው በቁጥር አንድ ሁለት አበባ ሶስት አበባ እና ያንዳንዱ ቁጥር ላይክ 99 ሮዝ ከሰጣ አይ ዊል ላይቭ ፎርኤቨር ማለት ነው ቁጥራለች እሷ 99 ኤግዛክትሊ አይ ሰርፕራይዝ ቱ ጥራ ለምን አቁጥር ማንተ ሰጣ 98 ቢሆንስ እኮ 98 ደግሞ ትቁጥራለች ለማረጋጋት ጠኛ ለሞ አራተው ብሩክ አ እንዴ 108 ኮነ ደግሞ ማለት ነው
will you marry me ማለት ነው ታይዋን ነው ቻይና ታይዋን ውስጥ ያው ጎረቤት አሁን አከራካሪ ነው ለነገሩ ሶሪ ይሄ በጣም ከባድ እንት ነው አንድ አይደለም ደረጃዎች ናቸው እና በየሀገሩ የተለያየ ባህል አለ እንደዚህ የሚያከብሩበት ምናምን እኛ ጋር ደግሞ ትንሽ ቆይተን maybe after 10 20 years አስ ይሁን የሰው ባህል ውስጥ ደግሞ ክሬት ማድረግ አለብን ወይ ነው ግን በዛ ነው እና አድርግ የፍቅር ቀን ቫለንታይን ዳ ዲፕ አሁን አው ያን ያክል ታዲያ you can አሁን እንደነሱ የራስን ታቾች መጨመር ይችላል እንደዚህ አይነት ባህል ግን you don't like that እኮ ችግሩ እሱ ነው አያ ከሌላ ቦታ ከመጣ አለ በለዚያ ታዲያ እንድታርጋለ እን ለዚህ ኮ ነው ማስክ ነው ምልህ ገብቷል አባባል ማስክ ነው ምልህ መሸፈኛ ነው ምልህ ለዚህ ነው በቃ የኛ ያልሆነ ነገር በጠቅላላ ይመቻል ወል ቀይ እንትን የሶር ነው በቃ አዎ ወይ ትኩር አሁን ታይዋን የታይዋን ባል አይደለም ይሄን ባል ማን ያመጣው አይታወቅም እንኳን ይሄን ባል ማን ያመጣው ሶይ ታለንት ነው እንደዛ ሁለተኛ ታሪክ ነው ቫለንታይን ሴንት ቫለንታይን ማለት ነው እዚህ አክቹዋል ስቶሪ ነው ይሮፖስ ታይ ስቶሪ ነው አይ ኢትስ ቢን ሶ ሎንግ ሚቶሎጂካል ኢትስ ቢን ዘ ሌጀንድ ኦን ኦፍ ዘ ባክ ስቶሪዎች ግን አሁን ይሄንን ራሱ ሚናደድ ሰው አለ እኔ አም ሹር ሰው እንዴት ቫለንታይን ስቲ ያካብ ሲጀመር የኛ ባል አለ ሲጀመር ሰይጣናዊ ነው የሚል ሰው አጣጣ እንትን ይሄለ እንደዚህ የሚሉ ሰዎች አብዛኛው ጊዜ ካያቸው ይሄ እንዴት ነው ያን ያክል ኦፕን አይደሉም ለእንትን ከእንደዚህ አይነት ነገሮች ሳይሆን ሁሉንም አይዲያ እንደፎራን እየቆጠሩ ይሄ ጭጭት ብሎ ዘው አንቲቦዲ መቅረት አንቲቦዲ ፕሮዲውሰር ብሎ የሚጠብቁት አይ ሳይሆን አለ ግድም ሳቀም ሀቅም ደሞ እንደዚህ አይነት ሰዎች ናቸው ፍሊፕ ለማረግም ፋውንዴሽን ይላቸውም የረገጡት የሆነ ትልቅ ያሳብ የለም አሁን በትሞግተው እኮ ለምን ነው የምትሞግተኝ ቫለንታይንስ ዴይ ለምን ነው የምትሞግተኝ እንትን የምትከራከረኝ ብለ ሰግጣ ፖዚቲቭ ሆነ መልኩ በትከራከረው ይሄ ሰውዬ ሂውድን ላስ እርግጠኛ ሆኝም ነገር አብዛኛው አረ ተጣልታችኋል ቀድም ይጣላችሁ እና ሰልቧል ነው ከዛ በቃ ወይ በሎጂክ ተደዋደባለ ከዛ በኋላ ደግሞ ይሄን እንዴት ነው ሐሳቡን ያነክል እንትን አይልም ነገር ላይክ ወደ ሌላ ቶፒክ መግባት አልፈልግም ግን ብዙ ጊዜ የሆነ ነገር የሚጠሩ ሰዎች እንዴ end up ሞላቪንግ ኢት የዛ ሰው የስቶሪ አሜሪካ ነገር ውስጥ የአርሚ ቬትራን ነገር ማሪን ነገር ነው እና ከዛ ስለዚ በጣም ከኢራቅ ምናምን ዲፕሎይ ተደርጎ የመጣው ማለት ነው እና በቃ ሙስሊም ሲባል በቃ ሙስሊም የተባለ መግደል ነው ይፈልገው በጣም ሙስሊም ነው የሚጠራው ማለት ነው ሶ እያለ እያለ ይሄ ማሪን ስለነበር ይሄ ኤክስፕሎሲቭ ዲቫይስ መስራት ይችላል የለም የለም ሄቱ የሱዞይ ሄት የተመሰረተው ምንም ነገር አይደለም ጀስት ኢራቅ ደርሶ ስለመጣ ብቻ ነው ያቀርሶ ላይክ ትራውማ አለበት ምናምን ነገር ሶ ሙስሊም የተባለ ሁላ በቃ መጥፋት አለበት ብሎ የሚያስብ ሰው ነው ሶ ኒርባይ የኢስላሚክ ዩዝ ሴንተር የወጣቶች የእስላም ወጣቶች አይደለም ሴንተር አለ ከዛ ሲሄድ ገብታ ከምዚ ቦታ ሄዶ ላይክ ሙሉ ኤክስፕሎሲቭ ሰርቶ በስነ ስርዓት ሙሉ ቦታውን ሊያፈነዳው ማለት ነው ሄቶ ክርስቲያን ነው እንግዲህ ሰው ከዛ ሄዶ ሲገባ it's completely different በቃ እሱ ይሄ ሙስሊሞችን የሳለበት አይምሩ በጣም completely different ነው እና ሄዶ ሲገባ ሁሉን ሰው ሰላም አለው እና ነገር ገሱ ዝ ረኒንግ ያንን ኢስላሚክ ዩ ሴንተር አው እሱ አረ ይሄማ የሚገርም ሰው ላይክ ሂዝ የሚገርም የሆነ ሪደምሽን አርክ ማለት ነው ላይክ እና አብዛኛው ይሄ ብዙ ጊዜ በጣም በጥላቻ ሬጅ አርጎ የሚያወራ ሰው እንጃ ነው ይቅርታ አርጉልኝ ብዙ ጊዜ ቤዚክ ነው ያለው ስለዚህ ወይ ደግሞ በጣም ፊክስ በመተደረክ ትንሽ የትራውማ ነገር ነው ሙሉ አይደንቲቲውን ዲፋይን ያደርጉ አድርጎ ያን ነገር የጥላቻ ፈረስ እየጋለበ ሄዶ ከዛ በኋላ ባይስታይም ልክ የሆነ ሰው ሲይዘው ግን just empty like you know ባዶ ነው ላይክ ብዙ ሰው ያንን አጋጣሚ ያገኛል ለታስባለ ያንን አዌር የሚሆነው ምን ሞት ይመስለኛል አብዛኞቻችንን ይቅርታ አርክልኝ አብዛኞቻችን ይሄንን እድል ሳናገኝ ይሄ ወር ደግሞ ይሄ በራስን በማውጣት የሚለውን ነገር አንዳንዴ አሁን ቴራፒ ምናምን ሳይሆን ምን ያክል አስቀያሚ እንደሆንክ ይሄ ነፍስ አስቀያሚ ወር ደግሞ ስብና አስቀያሚ እንደሆነ የሚያሳይ መስታወት ፍሳት ቀርብ ነው የምትሞተው ከዛ በቃ ዛው ከነጭ ቅቅተ ከነ ምናምን ትሞታለህ አይገና ግን ዛም ሙሉ ሪያሊቲ በዛ ነበር ወይ አልቀሳም ሊሆን ይችላል ምንም ሊሆን ይችላል ግን ራስን መታየበት ራስን መታወጣበት የሆነ ሚንስ ካልተፈጠረ ወር ደግሞ ከባድ የሆነ ትራውማ አጋጥሞ ስብርብርና አውጥቶ ከዛ ራስን ፒስ ባይ ፒስ እየዘን ያሳ ካልሰራ በስተቀር አይ ዶንት ቲንክ ዩ አይዲዮሎጂ መቀየር ከባድ ነው ኢጎ በደንብ ሞቶ በሌላ መተካት አለበት እንት ተሳስቻለሁ ብለህ ራስን ለማለት ራስን ለማሳት የሚከብድ ነገር ራስን ቻችን ይመስለኛል ይከብድኛል በጣም መጎዳት አለ መሰበር አለብን ብዬ አስባለሁ ራስን ኢንዱስ ማርክ ይችላል ያንን
መጎዳት እንዴ ነው የሆነ some sort of reality check ያስፈልጋል አሁን ለምሳሌ ይችላል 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 ምትልኩ እንደማትችልና የትም አባ እንደማትደርስ የሆነ ሰው ካልነገረ ወር ደሞ የሆነ ላይ አንተ ኮንትሮል ማታረጋው ኤክስተርናል ፋክተር ካላረገ እንት ይላል ወይ ደሞ ኢጎ ሄዶ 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 የሆነ እንትን እንዴት ነው ሄደ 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 የሆነ ዴዲን ላይ ትደርሳለ ምን ባዶ እንደሆንክ ይሰማል ነው አንተ ሲፓል ፎን ማፍረስ አለበት አይ አላቀቀም በጣም እንዴ በጣም ይከረኛል ግን አንድ ወድቄ ተነስቻለሁ ድጋሚ ግን ወድቃለብኝ በያስባለሁ እሺ አንድ አይዲዮሎጂ ላይ ለምሳሌ የሆነ አመለካከት አለ አይደል ከዛ ያ አመለካከት ለምሳሌ ቀደም ያልከው ሞር ኢንፎርም ባለመሆነ እጥላቻ ጋር እየጋለብክ ነበር ከዛ ግን ከዛ ሐሳብ ያንን ሐሳብ አሸንፈው ሪያላይዝ አድርገው ወጣ አይደል ከዛ በኋላ ያሉ ሐሳቦች ላይ ኦሬዲ ሊስት ያረካችሁ ፕሪቪየስ ሐሳቦች ላይ ለመስራት ምን ያህል ዊሊንግ ነህ ሚለውን ነገር አይ ቲንክ ማታ ያለው እንትን ከስክስ ወክስ መጣ መጀመሪያ ያለ መሰለክ ያን ሐሳብ ለምን እንደምጣላው ነው መጀመሪያ ለምን እንደምጣላው እሱን ጥያቄ ሳጠይቅ ነው መጥላት የጀመረከው ማለት ነው ግን ወይ ሐሳቡ እኮ አለ አንተ ጋር ግን ለምሳሌ ከዛ ያንን ሐሳብ እሺ የሪሊጅን ጥላቻ አለብህ ኦር ሳምቲንግ እና ከዛ ግን ልክ እነዛን ሰዎች አገኘሃቸው ሪሊጅን ሰዎች ጋር ሄደህ ሚታፕ አደረክና ኦዴር ኖርማል ፒፕል ወቀለ ከነዚህ ኦርዲነሪ ሰዎች ናቸው ያን ጥላቻ ጠፋ ግን ደግሞ የዘር ጥላቻ ነበረብህ በፊት መጀመሪያውንም ከሪሊጅኑ ጋር ደረበ ትሄዳለህ ደግሞ ኖ አይ የመጀመሪያውን ሶልቭ ማድረግ ወይት ሌሎች አይዲዮሎጂዎችም እንደዚህ ይሉናሉ ብለ አይ አጠቃላይ ጥላቻ ሚለው ጋር ነው የሚል ያለብህ አይደል በግሩፕ አይደንቲቲ መጣ ጥላቻ ከዛቻን ማጥፋታችን አንደኛው ሪዞልቭ ለማድረግ ስፔሲፊክ የሆነ ኢሹ ሊኖርብህ ይችላል ከስፔሲፊክ ግሩፕ ጋር ቢሆን እንትን ይሄ የውጭ ሪዞልቭ ጥላቻ እንዴት ነው ላይክ ምንም አይነት የውጭ የሆነ ሳሰብ ይያለቀ ፊዚካሊ ማኒፌስት ያደረገ ነገርም ሊሆን ይችላል አሁን ለምሳሌ ይሄን ተረበያ ጣለዋለሁ ማለት ሊሆን ይችላል የተረበያን ሐሳብ መጥላትም ይሄ ፊዚካም ይላየ ነገር እንታፌዛ ሐሳብ መጥላት ታውቃለህ አሁን ይሄ ጋትስ ከሆነ ሜንታሊ ኢሹ ነው ይመስለኝ ተረበያ ሐሳቡ ያናደኛል ለክ እንዴት ዝቃ ታስቀምጣለ? እሱን ነው መለሰለ ካሉ ካለ ነው ግን ለነገሮች ይሄ እንትን ይሄ ምንድነው ይባላል? ግንብ አለን ራሃችን ብንከላከልበት እንደዚህ አይነት ነገሮች ይያዘባልና ያን ግንብ ወረድ አድርገው ውጭ ያለው እንደዚህ ማየት ካልቻልክ ውስጥን ፍቅርና ምንድነው ያለው የሚያሚሉን ነገር እንደዚህ ተንጠልጥለን ቢሆን ማየት በምትችልበት መንገድ ዝቅ ማድረግ አለብን። እነዛ የውጭ ማሳቦች ሁሌ ኮንስትራክቲቭ ላይሆኑ ይችላሉ። ሊያወድም የሚችል በጣም ብዙ ሀሳብ አለው። አላ ግን አው ሀሳብ ነው እስቲ ኢንተርቴን ማድረግ መቻል አለብን። ኤግዛክትሊ ለያየ አትሊስት ለክ ዩ ኖ ዳት ሚም ታይንግቶ ሰዎች እዛ ጋር ይደባደቡ ይካል መግዴታ ይደባደቡ አይደለም። አይ ሀሳቦቹ ነው ሀሳቦቹ የሆነ ሀሳቦች አሉ ለሀሳባቸውና ከዛ ግን ማየት መቻል አለብን። ግን እንደዚህ ሆነ አላይም በቃ አልፈልግም ከኔ ሁሉ እሺ ሀሳቡ ራሱ ሊሸፍን አይችልም። ለምሳሌ የሆነ ነገር ስጠላ በቀውን የሚያረጉት ነገር እንዳለ ሊያስጠላ ይችላል። በቃ ይሄ በደና ነገር ሲያረጉላ ሊያስጠላ ይችላል። ምን ላይጠም ይችላል ነገር አሰራጭ አማርኛ ከንቱ ጥላቻ አለ ብቻ አለ ራሱ ጥላቻው ራሱ ራሱን ይሸፍነዋል። አዎ ኤግዛክትሊ ራሱን በራሱን ይሸፍነው። እንትን ኤክስፒሪንስ አርጋቹ አታቁ በቃ የሆነ ሰው ዝም ብላችሁ ስታዩት የሚያስጠላችሁ ግቢ ብዙ ወደ ሰዎች ነበር እንዴ ሳያቸው የሚያስጠላኝ በተለይ ከነሱ ክላስ ማለት ነው ባለው እና ከዛ በኋላ ለተቀርባቸው ልጆች ግን ኮምፕሊትሊ ዲፈረንት ነገር ያ ኤግዛክትሊ ለምን ተታቀለክ የሆነ ኢሜጅ ቢልድ አድርጌያለሁ በእነሱ ሰዎች በቃ አራመዳቸው ራስ ችግር ነው አው እነሱ አው ኦብቪስሊ አርዘኛው አብዛኛው ነገር የራስ ችግር ነው ግን የነሱም ችግር ሊሆን ይችላል እነሱ ናቸው እንደዛ እንዳስብ ያደርጉ። አሁን ለምሳሌ ሰው ዲስሪስፔክት የሚያደርግን ሰው ሰው ዲስሪስፔክት እንትን ወይስ ቀርቦ ጥሩ ሰው ሊሆን ይችላል አይደለም ሌላ ሰው ዲስሪስፔክት ነው ላይክ ዌይተር ዲሲዥን ዌይተር የሚሳደብ ሰው ጥሩ ሰው አይሁንልኝ አልፈልግም እኔ ያረጋልኝ ቀርቦ ጥሩ ሰው ነው ማክረባ ማክበራ ነው ስናፕ አርጉ ከሆነ ያንለት ለምሳሌ አሁን ስናፕ አርጉ ከሆነ ይሁን ነገር ተፈጥሮ በዛ ማኮና ኮምባኮር ኢል ጀጅመንት ነው አይሆን አንተ ፕሪማቸር የሆነ ጀጅመንት ነው ያረካለው ግን ሪፒቲቲቭሊ ያን ሰው አይተኸው ካራክተር ቢልድ ያረካለው አኔ ግን እኔ ምንም ያን ምንም ከሰውዮ ጋር ኢንተራክሽን ሳይኖርኝ ምንም አርጎታ አይቾ ታላቅ ዝም ብያይቾ መጣላው ሰው አለ በቃ እሱማ የሆነ ናርግ ተጣላ አይደል ስለዚህ አሁን መንግ ቦክስ ታረጋ ሶሻሊ አክሴፕት ማታረጋቸው ነገሮችን የሆነ ነገሮችን ኪዮችን አይተ ተዛጣላል ኖ እኔ ያላችንም ጋር አንድ ነገር ማይተ እሱማ እንደው በጣም በሄ ያፈነግጥ ማኖር ትፈራለህ ሁላ መጥራት ብቻ አይደለም ፍራፍራቱን ላይ መጣበታል አንድ ላይ እኮ ብዙ ጊዜ እኮ ጥላቻ እኮ ከፍራትም የሚመነጭ ነገር ነው
Yeah. I don't think so. Yeah. انت ايه انت جيفتر يطلعك جيفتر ابو تفتو فتو فرادي مثلال مجرش هالي قالو يمثلኛል لافلو لافلو መጨረሻ ወለ ያለ ከፈታሹ አይ ፍራት ነው እንጂ ነው ለሌላ ምን ነው አንቲት ሜክ ሴንስ ያለ ፍራት ሊሆን ይችላል ያሰባል ግን እኔ እና ሁለቱን እንደ ተላዩ እንት አርጌ ነው አሰባል ሜቢ ሊሆን ይችላል አክቹሊ ላይተም ልተው ይችላል ግን ሌላ ጥላቻል የሚያመጣብ ነገር ምን ሊሆን ለምንድን ነው ላይክ ይሁን ነገር ልጠላው እንድችል የሚያረግ ነገር ምንድን ነው ካንተ ከራስ ጋር ኮምፒ አንደኛ ከራስ ጋር ኮምፒ ስታረጋን ያን ኢንቲቲ ወር ያሰው ወደ ኮምፓሪዝን ከገባ ደሞ ወደ ኮምፓሪዝን ሰማጣ እዛ ላይክ ሊትራሊ ሆነ ላይክ ሚሊሜትር ባይ ሚሊሜትር የራስን ላይ ተበልጫሉ የሚባል ፊል በለጣሉ ወይም ተበልጫሉ የሚል ፊል አይ አው ግን እሂ እንዴት መሰለ አሁን ሰው አራመዱ አራመዱ ነው አይተ እንዴት ነው እንዴ ሲያስጠላና ነገር ፕሮባብሊ ኮንፊደንስ ላይ ለምን ተላያ ነው ግን ሜቢ ያን ካንተር ምንጃ የተለየ ስለሆነ ሜቢ እሱ ምንጃ ይበልጥ ይሆን እንዴ ዩ ቲንክ ዩል ጌት ዮና ሞር ሶሻል ክሬዲት ምንድነው ስለተመደብ ነው ነገር ደሞ ሂዝ ዘ ቲንግ ደሞ እንደዚህ ነገር አሁን ለምሳሌ ኮራብሉ ይራመድ ሰው ምሳሌ እኔ አሁን እንደዛ ማር ሊራመድ ከሆነ ልጣላው ይችላል ከዝ ፓርደሚ ፊሬም እንደሚሆነው መራመድ ፈልገ ሊሆን ይችላል ቆይ እንደሱ መራመድ ፈልገ ሜቢ ኮ ተደብቂ እየተለማመድክ ይሆናል እንደሱ መራመድ ማለት ነው ገባ ግን በቃ እኔ እናሱ በጣም ጭንቅላቴ ውስጥ የተለያየ ሌቭል ላይ ነው ያለ ነው ማለት ነው ገባ እሱ በጣም አይዲዮላይዝ ከማድረግ የተነሳ ጠሏል እሱ ነው የኔ ምግብ ይበላብኛል ብዬ አስባለሁ ሬንት ፍሪ የኖረ ነው ጀለስ አዎ እሱ ከኔ አቀም ነው አቀኝም ገባ አይደል ኤግዚስት ማድረግ ይሉላ ማለት ነው ና የኔን ሴቶች ወስድብኛል ብዬ ያሰብኩ ነው አይ ወጣ ባዮሎጂ እንት ካመጣ ወደ አኒማል ተካመጣው ኤግዛክት ለዛ ነው መጣራው በቃ ይሬሱ ነው አንተ የምትወልደው ልጅ እሱ ሊወልድብ ነው ካንተ ሴት ላይ ሌላ ሌላ ታሪኩ ከዛ በኋላ በጣም የሚያስቀው ደግሞ ትራይብ ላይክ አንተ የሚመስል አይደለም እንት ብሬክዳውን አርጎት አርጎት ሲምፕል ያረገው ነው ብሩኪና አይ ላይክ ታ ኤግዛክት ከዛ ትራይቡ ደግሞ አንተ የሚመስል አሚው ነው በሚያስቀው ኔታ እሱን የሚጠሉ ሰዎች ደግሞ አንተ ጋር ይባባሉ ገባ የሚውለሽ ገባ ከዛ ይከኔ ያጀ ሸፋፋ ከዱ ይሁን በእናት እሱ ከዛ እኛን አያቀርብላም ነገር ልክ እንደሱ አይነት ደግሞ ሰዎች ደግሞ እሱ ጀማል እሱ መጥላት ነው ከዛ ምን ይሆናል መሰለሽ የእንደዚህ እንደዚህ ተራማጅ እንትኖች እና የእንደዚህ እንደዚህ ማይራመዱ የሚጠሉ ሰዎች ይባላል ትልቅ የላይክ ሶሳይቲ ነው ያሲረስ ከዛ አንተ ደግሞ የበለጠ እንትን ያርግላልኩ የሆነ ያሳምንሃል ልክ እንደውም ሪንፎርስ ያደርጋል ሪንፎርስ ያደርጋል ቢሊፍን ከዚ እንዳንተ የሚያምኑ ሰዎችን ያገኛል እሱ አይ ቲንክ እሱ እንደውም በጣም ሞር ፓወርፉል ነው ካንተ ከራስ ይልቅ አው ራይት ማለት ነው ስራ ሲፕታንስ ቫሊዴሽን ያገኘ ነው ብዙ ጊዜ እኮ እንደዚህ አይነት ኮንሰፕቶች ታያላችሁ ዘቦይስ ታያላችሁ ይሬምበር የመጨረሻው ሲዝን ላይ ዘቦይስ ስኳድ ላይክ እንትኑን ጭንቅላቱን በቢም ቹፍ አድርጎ ከገደለው በኋላ ትጨጨው አም ፍሎ ላይክ ኦ ዘይ ላይክ ሚ አይነት ነገር እዛ በቃ የሆነ እሱዬ በቃ ነው ሬክለስ አክቲቪቲውን ሪምፖርት የሚያደርግለት የሆነ ሰው አገኘ ይቀጥልበት አይተዋል ነው ስካይ ሁለተኛው ሲዝን ነው ማለት ሱፐር ሂሮ ላይክ በጣም ያንተ ነው ያንደ ሱፐርማን አይነቱ ነው ጋር ኮምፕሌክስ ያለበት ሰው ይወጣል እሱ ኢዝ ኤፍድ አፕ አይ ሚን ቱ ሳም ኤክስቴት አይ ቲንክ ዊ ሆል አፕ ዳ ካይና እንደ ብላቻ አይደለም አይ ዶንት ቲንክ ዊ ሃቭ ቢን ቴስትድ ላይክ ያን ነገር ፓወር ሰፖርት ተሰጥቷል ኤግዛክት ነው ማለት ግን ዊ ዶንት ኢቭን ኖ ኮ አሁን እንተንም ኮ ላይክ አሄ ምንድን ነበር የሆነ ኮት አለ ከባትማን ቨርስ ሱፐርማን ላይ ዩ ካን ኖት ቢ ኦል ፓወርፉል ኤንድ ቢ ጉድ አት ዘ ሴም ታይም ላይክ በጣም በጣም ፓወርፉል ሆነ አት ዘ ሴም ታይም ጉድ መሆን አትችልም ላይክ ፈጣሪ ላይክ ቤት ለጋና በነገርና የገነት ነገር ስለከተው እሺ አይ ኖ ኢትስ በጣም አይ ፕሌይ ዊዝ ዘስት ንግባ ካልክ ለምን ነው እነዛ ነገሮች ኤክስት ያደረጉት ትል ኦ እንደዛ ሳይሆን አይደለ እኔ ገምቶኛል እኮ ሳይሆን ግን አለ አሁን ለምሳሌ እንትን ማለት እኮ ነው ሜትሪክስ ውስጥ ነው ያለነው ብለን ከባለፈው ጓደኛ ጋር ያወራን ነበርና ሜትሪክስ መኖሩ ሳይሆን ትልቁ ጥያቄ ያለ ሜትሪክስን ማን ነው የፈጠረው ብለን ነው ትልቁ ጥያቄ ያለበት ሜትሪክስማ እሺ ሜትሪክስ ሆነሽ ግን ማን ነው ሜትሪክሱ እንደዚህ ላይክ ፓፔት ማስተሩ ማን ነው ስፒኪንግ ኦፍ ዘ ሜትሪክስ አንድሪቲ ኖ ኖ ዩኤፎ ዩኤፎ ወሪ ሌላ ዲስትራክሽን ዲስትራክሽን ወንደርስ ጎና ና ሰሞኑን
ማልት ሱን ባሉኖች ናቸው እኮ ነው ይሄ ትዘለም 22 ላይ 2023 እና 2024 ላይ ነው ኤፕስቲን ካመን እናረጋለን ሲሉ ነበር ኤፕስቲን ፕሮሲኪዩት ሲደረጋ ፕሪሲን ሲሞታር ኮቪድ ጊዜ ነበር ያን እንዶ ኮቪድ ሰሙን ነበር እሌለ ተራግቦ ነበር ቀው በየሀገሩ ፓተርን አለ ማለት ነው አየ አሁን ለያበሻ ዩኤፍኦ ብትለው ምንድን ነው የምታወራው ገባ ዩኤፍኦ ሁላ ማክሶ አለ በብዛት ብያስባለሁ አሁን ታይላንድ ውስጥ ምን እየተወራ ነው? ታይላንድ ውስጥ ምንድን ነው the hottest topic ፖለቲካ? ይኖራል ግን አላቸው የራሳቸው የራሳቸው ሰክል አላቸው። የራሳቸው ሰክል ነው ብዙ ሰው ጋር መድረስ ይችላል። አዎ እሺው ጆኖ ላይ ቆን በቃ ግን I don't know what do you guys think? You know, it was so smooth አጋዋር ነገር ነው ይመስላል። smooth ነው አጋዋር suspicious at the same time ሁሉም ሰው ተኩሰናል አለ አንድ አንድ ነው ይመስላል I know right እኛም አይተናል አይቀርብን እኛም ተኩሰናል መጀመሪያ was the chinese balloon ከዛ balloon ነው እናም ብሎ it was a business balloon ነው አይየው እናም ብላ የኔ ግሪስ ቢስ ከብቷል አሁን ነው እግዚአብሔር ዓለም ያለችበት ሙዲያ አንተ ሊሆን ይችላል ባካችሁ ይሄ የምር ይሄ የክላይሜት ነገር ወጣ ሐሳቢ ደረጃ ደርሶ ከሱ የሪስትራክት ይያረጋል አይ የምር ግን ያን ያላ ሐሳቢ ነው አሁን የክላይሜት ጉዳይ ያ አራተ ምን ሪቨርስ ለሆነ 50 ላይ በቃ ሪቨርስ ለሆነ ነገር መሰለ አይደል ፊክስ ማድረግ ምን ይችላል ካሁን በኋላ ፊክስ አድርን ፊክስ እናድርግ ብለን ብንጀምር ኖሮ መጀመሪያ ነበር ወዝ ኢን 2015 ኦር 60 አካውንት በኋላ ምንም አይነት ፕሮሰስ ሪዞልቭ ልታረግተል ዩ ናት ጋና ስታፕ ሶ ስለዚህ ሌትስ ኢንጆይ ኢት አስ ማች አስ ዊ ካን በቃ ፈታን በላ እንደዛ አድርገን ኤሌክትሪክ መኪና ማለት ዴር ትራይንግ ቱ ሌት ዩ እንዳተሳባኩ ሌላ ወሬ የነገሩ ነው አይ ላስት ታይም እኮ እንደዚህ ሃፕን ሲያረግ ያቺ 230 ላይ ዓለም ያልካል ስለል ነበር እንዴ ግሬታ ማለት አክስ ብቻ ፕሪዲክሽኖቻቸው እንደዛ ናቸው ከፍተኛ ድራውቶች እስከ 2023 ድርቀዎች ውሃ ማጥረት ምናምን እና ላይክ ትልቅ የሆነ ፖፑሌሽን መቀነስ ይኖራል እቺ ሴራም ትመስላለች አንዳንድ ጊዜ የሆነ ሴታፕ የሚናገሩት ነገር ሀፕን እያደረገ ሴራ አንዳንዴ አር ዴ ሜኪንግ ኢት ፕሮፌሲ ነው ወይስ ምንድነው ፕሮፌሲ ራሳቸው ያደረጉት ነው ገና ምንድነው እስከዛ እኮ ነው ይሄ ነገር አድርገው አሁን ሪሶርስ ፋይናይት የሆነ ሪሶርስ እንዳለ እናቃለና what are we doing የጨረሱ ፋይናይት ማለት we know አሁን ለምሳሌ የኤሌክትሪክ መኪና ቡልሺት በጣም ማልቀበለው ነገር ነው ወዲሚ እስ በጣም የሆነ የሚያስጠቅ ታክስ ማለት ነው ባትሪ ለመስራት የሚወጣው ኤነርጂ ካርበን is the same as መኪና ኦርሜል እኮ ምንም በቃ ፖይንት አንተ ነው ራሱ እንጂ ሲጀመር ይሄ ምንድነው አሁን አፕል እና ሌሎች ይሄ ቴክኖሎጂ ጋር ያዘ ነገሮች ኬብል አንስታችሁ ማለት አይሱ ሳይሆን ነው እኔ ተስፋ አይቆረጥኩት እኮ የአፕል ዎች ካርቶኑን ካየው በኋላ ብዙቱ ካርበን ኒውትራል ለመሆን ምናምን ብቻ ግን ቢዲቪደብል ነው ካርቶኑ ኬብል የማኪናው ቀነሱ እኮ አንድ ነገር እኮ እቃ እየቀነሱ እየሸጡ አይ የማኪናው ሳክስ ግን በጣም ባትሪው ማለት ነው ምንም አታረጋግም ላይክ በጣም ላይክ ኦልሞስት አንድ ሊትራሊ ዌስት ነው 500 ነው 600 ምናን ኪሎ የሚሆን ባትሪ የባትሪ ቤር ነው ያለው መኪናው ላይ አለ ምን ታረጋዋለ ትጥሏል ላይክ ሊትራሊ ማርዝ ነው በቃ ላይክ ምንም አታረጋም በቃ ይቀበራል ይቀበራል ከተው ጀነሬሽን ማይን ያረጋው ነሱ ይጡ በቃ ያ ይወን ምንድን ነው ነሱ ይወጡት ብለ ነው አይ ትሮቹ ሺ ሳውዲ ሳይ አይ ዶንት ቲንክ ዘይ ኬር ላይክ በጣም ብዙ ዘይ ስላላቸው ማለት አይ ሱ ቺፍትም ቢኖር እኮ አሁን ነሱ አይ ቲንክ it's ridiculous ይሄ ሞራዲ ገብቷል የምር እነት ኮነ እኮ ይሄ ልክ በዛኛው ሳይድ መርከቡ ተቀዱ አይፈኛ ሳይድ አልተቀደደም ለፈታ እንደማለት ነው ግን እኔ ለማስተማር ዘ አሁን ትልቁ ሳውዲ ነራስ ነው ታውቁ ትንከርክሏል አይደል ከሰማችሁ V12 መኪና V12 ባክነስ ነው ለዛ ላይክ እና እንዴ ቦጋቲ ይሄ ምንድነው አዲስ መኪና የሆነ ምንድን ነበር ሴንቴኒዮ አይዲ ነው ናሚ ዘ ላስት 16 ሲሊንደር ያለው መኪና ነው ምናምን ብሎ it sold out like ባንድ ቀን ማለት ነው ከዛ ከዚህ በኋላ ምን ይታል መሰለኝ V8 ሃይብሪድ ነው መንሰራው ኤሌክትሪክ እና እንትና ያለው Bugatti ነው መንሰራ ይላል ሃይብሪድ ሚለው ቃል ልክ ሲገባ መኪና አይመስልም በቃ ኖ እና ያለ ከዛ ያሉ ያሉ አሁን ሱፐር ካሮቹን እንትን ካሉ በኋላ መጀመሪያ ሀብታሞቹን የሆነ ልጓም ያደርጉላቸዋል 16 ሲሊንደር አታዳም አስር ሲሊንደር ግን ኢትስ ኦኬ ካይ ዩ ጋና ፔ ታክስስ በጣም ብዙ እንትን ነው የምትከፍለው ከፍለም እኮ ብነደው አንድ ነገር አዎ እና ደግሞ ለክ ኤሌክትሪክ ካርስ ትገዛ ደግሞ ይከፍሉሃሉላ በመታበቅ ከነሰው የካርበን እንትን መጠን ሴንቲቫይዝ ማድረግ ይችላል እንደዛ ግን አሁን ደግሞ ዜሮ ዘከልት አይደለ ኤሌክትሪክ ካሮችን የሚጠሩ ሰዎች አሉ አፍሪካን ማን ነው አሜሪካ ውስጥና ዩሮፕ ውስጥ ዘኪዘ ምናም ግማሾቹ መስታወታቸውን ይሰብራሉ ይሄ አሁን እንኮ ነው ማለት ያ እቻ
ሰው ኮምፒውተር ሰላም ነው ይፈልጋል ማለት ታክሱ ማለት ነው ይሄ ኤሌክትሪክ መኪና ከሆነ ዘካን የሆነ ኮንትሮልት ከእንትን ሆኖ ማለት መዝጋት ይችላል ለክ ዱ ዘ ሴም ቲንግ ቱ አይ አት ነዳጅ መኪና ለእንዴ እንዴት ነው ነዳጅ መኪናው እንደዛ ማለት የት ያገኙታል አታልፍም ይላል አንቺ ኮንትሮልቱ ከሰራል እኮ ምን ሰራል ዝም ብሎ ይነዳል ኤሌክትሪክ እኮ በቃ ስለ ምን አርገ ዘ ሆል ቲንግ ኢዝ አ ኮምፒውተር ማማስኩም ይችላል ዴ ዱ ዛት ትዘልም አንድ አንድ የሚከራዩ መኪኖች ዴ ሎክ ዘም ፍሮም ዌርኤቨር ዴ አር እኮ ጂፒኤስ ነው ተገጥሞበት ነው ኤግዛክትሊ አው ግን ይሄ እኮ ያራስህ መኪና ግን አክሰስ ማድረግ ይችላል መኪናውን ሲሸጡ ለሰዎች ኦሬዲ ገጥሞ ሊሸጡ ይችላሉ ይያልኩ ኖ ኖ ኖ ማልፋንክሽን ቢያረግስ ኮምፒውተር ከዛ ሄዶ ምናምን ከፊት ለፊት ካለው ጋር ቢላተምስ አሳሲኔሽን ምናምን እንደዚህ ይጀምራል እንትና ተጀምሮ አለበለኛ ሀገር ራሱ የሆነ ጂፒኤስ ነው ምናምን ሁሉ መኪኖች እንዲገጥሙ ገጥመህበት ነው መኪናው ላይ መኪኖች ሲመጡ ራሱ ገጥሞ ሊልኩልህ ይችላሉ ነው ያንን ነገር ዊዛውት ዩር ኖሌጅ አው እሺ አስፈልግሽ ማስ እንደዛ ማድረግ ይችላል ያ ግን ኢዝ ኖ ዌይ አውት ቴስላ ምን ታረጋለህ ሽክታስ ተርጋለ what do you mean like internet so connected to laptop ዶር ላቹ እኮ ራሱ እኮ ኤሌክትሪክ እኮ ነው ዶር ላቹ ራሱ everything everything ከተገስ ከተገ ነው ንፋስ ንፋስ አይ ነው እና ስለ ይሄው conspiracy theory ነገር ነው የሚሆነው ግን it's possible አለ የሆነ the purists አሉ ባይዘው ይልቅ ቀደም እንዳልሻው ነው የገና ዛፍ ምናምን የሚጠሉ ሰዎች እኛ ጋር እንደኛ ሀገር ውስጥ አዛ ሀገር የጋዝ purists አሉ አይት እንደምን ተላቻቸው it's based on አሁን ቀደም ያልኩ የሆነ ሰው ከሃኪር ካር it makes sense ስለ መኪና አስተውራ የ ማኑዋል እና አውቶማቲክ ትራንስሚሽን ያላቸው መኪኖች ሲመጡም አይ ፊል ላይክ ስቴሪዮታይፕ አለ ትራሽ እሱ ጋር ማከመጣህ እንደው ዜር ኢዝ ኢቭን ስቴሪዮታይፕ ወንድ አይደለ እንዴ ማኑዋላት እንደም እንዴት ነው አውቶማቲክ የምትነዳው ግን መቻል አለብህ ያስባል አሁን ቢሆን አውቶማቲክ ነዳ እኮ ግን ማኑዋል መንዳት መቻል አለብህ ሁሉንም መኪና ኦፕሬት ማድረጋች መቻል አለብህ መሰለኝ እሱ ሪጋርድለስ ኦፍ የሆነ እንትን የጊር ሲስተም ዋት ዘ ፖይንት ያ መኪና እየቀረ ነው ለሆነ ጤቅል ጤቀሱ አንተ በቃ አውቶማቲክ ነው የምትችለው እና ሚስት ደግሞ ማኑዋል ነው የምትነድ ከዛ የሆነ ቀን ላይ እስኪ መኪናዬን ያዝል ደግሞ እኛል ትላለህ አይ በራይ ነው ምንድነው አረለ why would you think she would choose የሆነ እንትኑን ማኑዋሉ ማለት ነው በቃ እንደዛ ሆነች እንደበለ እይ ስቶሪው እንደዛ ነው ስታፕ ይተረገው ለራሱ እንዲሆንለት ባ ከለታት አንድ ቀን እንዴ ብዙ እኮ ማኑዋል የሚነዱ እኮ ሴቶች አሉ ተገደው ስለዚህ ያን መኪና ተገደው ነው እሱ በፍቃድ ነው የሚያልት ኖ ኖ አይ አሁን ግን ምን ይችላል ፖይንቱ እሱ አይደለም አንተ ሁሌም አውቶማቲክ ላትነዳች ጀለስ ኤን 3 መንዳት መቻል አለብህ ከቻልክማ እተኩን እንደ ስኪል እኮ ተጉቲ ግን አውቶማቲክ ፎርክሊፍት እንዳትለን እንጂ አንተ ሰዓት መቻላል ቤዚክ ቤዚክ ስኪሎች ቤዚክ ስኪል አዘማን የሚጠበቁብ ስኪሎች አሉ ወደ እንትን ስንገባ ሬድ ፊል ይላል ወደ ሬድ ፊል እና እንጨስ መፍለስ ማስኩሊኒቲ ካፕስ ስንገባ ምንድነው ማስኩሊኒቲ ፌቲሽ ያለባችሁ ሰዎች ነው ይባላል ብቻ ያንን ሀሳብ ያነሳሁት አንድ አይነት ኮምፓሪቲቭ ለምሳሌ የነዳጅ እና ኤሌክትሪክ እና ማኑዋል እና አውቶማቲክ ትራንስሚሽን ሲመጣ የነበረው እንትን ወደድክም ጠላህም ሰው እንት ይላል አዎ ወደድክም ጠላህም ግን ወይ ኤክስትሪም ኤክስትሪም ኬዝ ላይ ያሉ ሰዎች ወደዛ ሺፍት ላይ ያደርጉ ይችላሉ መሃል ላይ ያሉ ሰዎች ግን ቴክኖሎጂ ወዳመረው ኢንክላይን ያደርጋል እዚህ ትሩ ግን እሺ በክላይሜት ቼንጅ አለ ብላችሁ ታምናላችሁ እንዴ ጀርስ ደብን አርጎ ነው ስለ አለ ግን አይ ፖርሳለ ምን ነው አብሲ ነው አለ ዲቤትስ እና አይ ሲጁላ ነበር ዲቤትስ ላይክ የሆነ ክርክሮች ምናምን ኦንላይን ላይ ኢትስ ጀስት ኢትስ ኢንሴን ላይክ የሆነ እንዴት ነው ኦብዘርቨብል ነው አይደለም ጥያቄው እሱ ነው አነሱ ነው ሙቀት እየጨመረ ነው ይሳለ ምን እንደሚሉ ታውቃለህ ኦብዘርቨብል ሚስ ሪፖርት ያደረጉት ነው ሚስ ሪፖርት ያደረጉት ነው እኛ ነው እኛ እና እንትንም ነበር ይሄ የማፑ ነገር ትዝ ይላል ማፕ ላይ በቴምፕሬቸር ተሳየው ባረንጓዴ ሰማያዊ ቀይ ቢጫ ማለት አይደል ከዛ በማፕ የሚመስለው ነገር አዎ ባለፈው አመት ዘ ሴም ቴምፕሬቸር ባለፈው አመት ላይ ቢጫና ሞር ቀይ ነበር ስታንዳርዱ መሳያው አሁን መሳያ ስታንዳርዱን ሺፍት አደረጉ ቴምፕሬቸሩንና እንዳለ ቀይ ሆነ ማፕ ኮንቪንስ እንድትደረግ ነው ልክ ማፕ ውስጥ ስማ ግን ቱ አት ኤንድ ዩ ኖ ዳትስ ዋት አይ ዋንት አይ ግን ኦብዘርቨብል ነው እኔ ካደግኩበት ማከባቢ እዚህም ያለውን ነገር ስንመለከት ኦብዘርቨብል ይደርግ ነበር አንተ በ20 አመት ዳታ እኮ ነው የተንቀሳቀስክ ያለው ከዛ በፊትም ያለውን ነገር ደግሞ ሳስበው አይ እኔ እኮ እንደ ነገሮችን ብሬምስቶርም ለማድረግ ነው ወጣሁት እንጂ ዲናይር አይደለሁም ክላይሜት ቼንጅ ዲናይር አይደለሁም አለ ክላይሜት ቼንጅ እንዳለ እኔ አልጠራጠርም ግን አንደኛ ናቹራል አይደለም ወይ
አይ ካን ዊ አክቹሊ ለኛ ደሞ የምር እኛነን ወይ እንደዚህ ያረግን ያለው አሁን the big problem is climate change ነው ምን ነው መሰል እንደኛ አይነቱን ሰው ነው እንደ እንትኖቹ ምን ታየው እንደ ጥፋተኛ ከዛ ዳቮስ ያንዳንዳቹ አንዳንድ ፕራይቬት ፕሌን ይዘው ጀት ይመጣረ ይሄን ነው ምን አይ አይደለም ወን አሁን ለምሳሌ ኢንስታግራም ዋላ የሆነች ታዋቂ ሴሌብሪቲ ስለ ክላይሜት ቼንጅ ከዛ በፕራይቬት ፕሌን ብቻዋን ትበራለች መቃ ከዛ በኋላ እኛ እዚ ባስ ለምን ተጠቀማላችሁ በሳይክል አትሄዱ ምን ይባላል በሳይክል ይሄ ማለት በጣም ቀልድ ነው በሳይክል ምድ ጥሩ ነው ለጤናችሁም በሳይክል የስምንት ወር ወርዝ ኦፍ እንትን ነው ይባላል ይባላል ኦክስፎርድ የማኪና ፖሉሽን ስምንት ወር ሙሉ በማኪና ሄደ እና የአንድ የፕሌን አንድ ጋዝን ስካልክ እንት ነው ኢኩቫለንት አንተ 8 ወር ሙሉ ማለት ከዛስ እኮ የሆነ ሀገር ሄዶ ሌላ ሀገር በሩ ማለት ወደ ቤቱ ሲመለስ አስ የ10 አመት ይሆናል ዛግ መጠየቅ የምፈልገው እኛ ምን እናደርጋቸው ነገሮች አሁን ቴክየር ሲግኒፊካንት አው ምን እናረጋቸው ነው አክቹሊ ቼንጅ ያመጣሉ ወይ ማይ ኩዌስ በ8 ቢሊዮን ሰው ካሰብከው ሜቢ ያመጣ ይችላል አንተ ቢሊዮን እኮ ነበር አንዴ ባለፉ የካፕቶች እንትን ሚቴን የሚቴን ሪሊዝ ያረጋል ብለው እና ቢልከት በጣም ሲሰክሱ ነበር እዚህ ለኛል ላይክ በጣም ይሄ ቢፉላ እንዳይሸጥ አርጎ ይሄ ስጋ እንዳይሸጥ አርጎ በጣም እነዚህ ሰዎች እኔኮ የኛ ላይፍ ዲክቴት እንዴት ነው የሚያረጉት ገብቷል አንቺ ስለ ዳቮስ ምን ታስባለ አንተ ላይክ ወልድ ኢኮኖሚክ ፎረም ወልድ ኢኮኖሚክ ፎረም አይና ከለ ኢኮኖሚክ ዮሪ ኢኮኖሚ ላይ ብዙ ምቀት የለኝም ግን ዝም ብለው የሆነ እነሱ ነው ፓፔት ይመስሉኛል ነገር እዛ ላይ ያሉ ሰዎች ምክንያቱም ገቨርንመንት ያለ ገንዘብ ያው ባዶ አይደለ ገንዘብ ያለው ደግሞ ማንካ ነው ፕራይቬት ሰዎች ጋር ነው ስለዛ የነዛ ሰዎች በነዛ ሰዎች ፌቨር ነው የሚንቀሳቀሱት ብዬ ነው አስቦት አሜሪካን ሀገርም ሎቢ ሜድራል አረጉት እርስ በርስ እነሱ ናቸው እኛም ሀገር የሆነ ሰዓት ላይ ትዝ ይላቸዋል አዲስ ብልጽግና ሲመሰረት ነው ምናምን ይሆን ማማ አረ ብልጽግና ሲመሰረት አልከኝ ሶሪ አልተነ የሆነ ፕሮጀክት ለማሰራት ተብሎ የዛት የ5 ሚሊዮን ብር አተዛይናችሁ አው እቺማ ሎቢንግ ጃስ ድብን ያለ ያፈጠጠ ሎቢንግ ማለት ነው ስለዚህ እንደዚህ እንደዚህ ነገር ካለው ኦብቪስሊ ጋቨርንመንት ፓወር ስለሌለው አንዳንድ ጊዜ ይጠይቃል ከዛ ላንተ የሆነ ርሻ ግን እነሱ ምን ያህል ይሆናል 2000 ሄክታር እዛ እንትን ጋር እንትን ክልል ይደረስበት ማለት በቃ እንደፈልካርከው ማገባ አንተ እዛ የ5 ሚሊዮን ብር አትበልታል አንድ ተረቢዛ ላይ የተሰበሰቡ ሰዎች እንዴት ነው የቢሊዮኖችን ላይፍ ስታይል የሚወስኑት? አሁን አብዛኛው ሰው የሚኖሩ ኤዥያ እና ሳውት አሜሪካ አፍሪካ ውስጥ ነው። እንደዛ መሆን አለ ለነሱ ላይ ሰምቶ ማያቅ ጨቅ ሰው ነው ላይክ ቢል ጌትስ ምንድን ነው አቅላሎ ነው አሁን እንትን ማሌሪያ መከላከያ ሲጣጩ በግድ እኮ አለኝ በነፃ ማሌሪያ መከላከያ ሲጣጩ አልነበረ ሻሻ አረጉት ያሉት ሙድ ሰምቷል ነው የነሳለ የቀደዱ እንዴ ማን ነገር ነው ምንም አልተቀማቸው ለነሱ ገባ አንይ ለመሉት ነገር ነበር እንዴ አይ ከስም በላይ የሆነ እኛ ተምረናል አፍታምነን እኛ እናቀናለን አይ በሚያስቡት ያክል በሚያስቡት ያክል ግን ቅለጡ ማምናት እንችል አይመስልም እኔ በዛ እኔ በዛ ተሰመክሰን በዛ አምናለሁ በነገራችን በዲሞክራሲ አላምንም እውነት ለማለት አላምንም ላይክ የሆኑ በጣም ኤሊት የሚባሉ ሰዎች ዲሲዥን ሜክ ማድረግ አለባቸው ምክንያቱም እንደ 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 ኮሌክቲቭሊ ጥሩ ነው ጥሩ ደም ሆናለሁ ብለ ለማሰብ ቀደም ያወራን ነገር ያፈርሳል በጣም ፓወርፉል ሆነ ደሞ ጉድ ደሞ በጣም ሆን ይቀብዳል ስለዚህ ሌትስ ሆፕ ዳት እነዚህ ሰዎች ጥሩ ብለን እንተስፋ ነው ኢምፖሲብል ታስ ብዙ ሰው ለማስደሰት ስለሞክር ጥሩ ነገር እየሰሩ ነው የምር አሁን ላይክ ወልድ ኢኮኖሚክ ፎረም ላይ የሚወራው መቆ ኮንደሰር የሚናገሩሽ ናቸው አስቦል ሊሆን ይችላል አስፋራስ ቢሆን if we give them the benefit of the doubt ማይ በቃ ምንድነው የፈለከው ነገር ትሰራለህ ስለምግብ ስለምናምን ስለአለባበስ አትጨነቅም ምንም ኖረኝ አልኖረኝ አትል ቢኖርም ባይኖርም ይኖራል basic ነገሮች ይሟሉልሃል ይሄ እንዴ ነው እንትን ማለት ከዚህ በፊት ተካተሉ ነበር ታይ ወልድ ኢኮኖሚክ ሳንፈልግ በያመቱ እና አዲስ ነገር ይመጣል እሺ የሚያስደነግጥ ምን ያክል የሆነ ላይክ የሆነ አመት ወደኋላ ሄደ ምን ያክል እዛ አመት ላይ ፕሮሚስ ያደረጉትን ነገር የሆነ አመት ላይ አሳክቷል ወደኋላ እጂ አይቻለሁ ለማለት ከብደኛል እስኪ አንተ ፕላናቸው ስፔሲፊክ አይደል ለምሳሌ ኮ 2023 ላይ እንደዚህ እናደርጋለን ማለት ላይክ ዴ ሃቭ ጎልስ የ2023 አቅራችን ይሄን ይመስላል የ2024 አቅራችን ይሄን ይመስላል
ለክ ዛጋ ስደርስ ነው አኮምፕሊሽ ማረጋችን አለ ማረጋችሁ ማለት ላስት ታይም እንዴ ታብሮ ሬጂም ሬጂም ተርም ነው እንት አይ ቲንክ ወጀመረ 2030 ያለ አሁን 2030 2030 ነው ተበቀን ያለ ነው ለ 2030 እንደብቆ ነው እና ለሱ አዲስ ኢኮኖሚ ስትራክቸር ነው 20 ላይ ነው ምናምን 21 ያ ከዛ 10 15 አመት ቅርብ ነው አዲስ ኢኮኖሚ ስትራክቸር ቢልድ እናረጋለን ነው አሁን ፖይንታቸው አሁን ከዛ ስካውን ያለው ትክክል አይደለም እንደዛ ኦኬ እንደዛ ሀኪስ አው ማቴሪያሊስቲክ አይደለም ነው ከኮንሱመሪዝም ወጣ ወደ ካፒታል ወደ ኮሚኒዝም ትልሽ ለዛ ነው ይመስሉ ስትሰማው ግን ደሞ ትንሽ ደሞ እሺ እኔ ምንም ነገር ኦን ካላደረኩኝ እኔ የምጠቀምበት ነገር ማን ኦን የሚያደርገው ደሚለው ጥያቄ ይወስዳል ለምን ኦን መደረግ አለበት እና ኬት መጣሽ just exist ማን ነው የሚሰጠ አንተ ያረጋለህ የኛ ነው የሁላችንም like it's circulate ያረጋለህ እሱማ የለም የሆነ ሰው አለ ገርጋባ ሰው አለ እንደዛ የሚባል ነገር የለም የሆነ የመገብ ሰው እሺ አሁን ለምሳሌ የሳይክል አይዲያ ብዙ ጊዜ መጥቶልኝ የተው ነው ባይክ ከሆነ ቦታ አንስተ የምትሄድበት ቦታ አስቀምጣው ሂድ በቃ እዛ ጋር ተተው ሂድ ሌላ ሰው ይጠቀመው አይደል ኖባዲ ውዱ ታስ ይቆልፋሉ የሆነ ቦታ ይደብቀዋል ሲመጣ እንዲያገኘው ኤግዛክትሊ ግን ኢትስ አ ፋንክሽናል ዌይ ኦፍ ዘ ራይት ነምበር ኦፍ አማውንት ኦፍ ባይክስ ፋንክሽን የሚያደርግ አሰራር ነው ግን የሰውን ካራክተሪስቲክስ ደግሞ መቅረጻት እንትን ውስጥ ያለ ነገር ጉግል ካምፓስ ውስጥ ይሄ ነገር አፕን አድርገው አሁን ሁሉንም እቃ እንደዛ ማድረግ ይሄ ልብስህንም ኤግዛክት ከዛሬ ልብስህን ኤቭሪቲንግ እንደዛ ከሆነ ግን አንተ ሌላ ሰው ያደረገውን እንደዛ ዞሮ ዞሮ ታደርጓለህ ወይ ወደሚለው ጥያቄ ውስጥ አዎ በትክክል አሁን ህዝብ የሚለብሰው ቦንዳ ልብስ እንደዛ አይደል እንዴ ታዲያ አይ ግን አማራጭ ስለሌለ ነው እኮ ከሱ ማለት ነው አይ አክቹሊ የሚለበስ ነገር ነው ለሌ ነው ሌላ ሰው ይለብሰው እንትን ያረጋግጣል ግን ሁሉም እንደዛ ማስደረግ ይችላል አጥሩ ነገር ይኖርዋል ነገር ነው ሜካኒዝም ይኖርዋል ነው አይ ከሱ ሌላ ብሩክ የለበሰው አንተ መልበስ ትፈልጋለህ ወይ ነው ላይክ አኩል አሁን አታቆማ ገና ብሩክ መልበስ አይደለም እንደዛ ሳይሆን ወይስ ሌላ ሰው ማለት ነው ይሄ እንትን ይኖራቸው ነው እሺ ይሄ ሌቭል የሆነ ፕሌይንግ ፊልድ ነው የሚሆነው አንድ አይነት ልብስ ነው ሰርኩሌት የሚያደርገው ለዛ ከሆነ እኮ ይሄ ልክ 1984 ላይ ደግሞ ይሄ ኢትዮጵያን የሆኑ ፊቸር ላይ ያሉ ፊልሞች አያ ያለው አንድ አይነት ዩኒፎርም እና ምላሽ ነው ነገር አይ ዩኒፎርም እንኳን የሚሆነ አይመስለኝ ናይ ነገር ነው ያው ላይክ 3 choices ነው ግን አሁን ለምሳሌ ብራንድ የሚለው ኮንሰፕት ላይ ሰራ ነው ማለት ነው አይደል ከዚህ የለም ካፒታሊስት ስታተስ የሚለው ነገር አጠፋዋለ ነው በስታተስ ኢን ተርምስ ኦፍ ኢስቶሪጅ ደግሞ ሳይስ ይፈልጋል ስለፈልጋለሁ ግን እንዲፈልግ ያደርገው ምንድነው ይኸውልህ በሌላ ነገር ይቀየራል እንደዚህ አርጋ አስተባብሽ እሺ ይሁን እንደዛ ይሁን እሺ በትምህርት ምናምን ነገር ነበር ይሄ በኤጅ ይሄ አካዳሚክሊ ኦር ደግሞ ይሆነ በሆነ ኤክሴል የሚያደርግበት የሆነ ክሬዲት ሲስተም ፍጣርለት ነው ብራንድ ላይ ሆነ ይችላል መኪና ላይ ሆነ ይችላል ግን የሆነ ኤክሴል የሚያደርግበት ወይ ያደረበት ኦር ደግሞ ለሀገር ኮንትሪቢዩት ኮምፒት ማድረግ ያለበት ግዴታ ነው የሆነ ነገር ያስፈልጋል ቢካዝም በልብስ ካልተደረደ ዴፊኒትሊ በመኪና ይወራደራል በጫማ ይወራደራል እሱኛውም ሰርኩሌት ያደርጋል በምን እንዴት አርጉ በቃ እንደዛ ነው ተባለው አትፈልግም ብሎ የሆነ ኢንፎርስ የሚያደርገው የሆነ አካል አትፈልግ ለካው ለምሳሌ ኮሚኒዝም ብዙ ጊዜ ከሳይስ የሚደረገው ይሄ ፒውር ዲክቴተር በሆኑ በጣም ጫካኝ በሆኑ ሰዎች ነው ከ500000 ብር በላይ ባንክ ውስጥ እንዳይኖርና ነገር ወር እንደዚህ እንዳይኖርና ብሎ ኢንፎርስ ካላረገ በስተቀር አትከተልም እኮ ምክንያቱም ብዙ ነው የምትፈልገው obviously ከከሌን ቃላም ብለ ተፈልጋለ ብሩክ ብለ ተፈልጋለ ሁሉ ጊዜ ማለት ስለዚህ በግድ ካልተከለከለ ከሻት ተፈልጋለ የሆነ ካላ ሆኖ በቃ ተው አንተ ስለዚህኛው ላይ እንደዛ ነው የሚሆነው ኖ ቢያሳምኑስ አንተ እኮ አላምን በዚህ ያሳውቁ አልቀበልም ያልኩ እኮ አሁን ነው የዛሬ 5 አመት ያለን ኦፒኒየን እኮ አናቀም እሱማ ሰፊ ጊዜ ያላችሁ ያልኩ የሰው ባህሪ የሰው ባህሪ ነው ያልኩ ሰፊ ጊዜ ያላችሁ እኔ የሰው ባህሪ ነው የምለው የሰው ባህሪ ግን ነው ያ ያ ባህሪ ለሌላ መንገድ ማኒፌስት ማድረግ ይመስላል በትራይብ ውስጥ ምናምን ቃም ሼር እንድናደርግ ካንዴ ወደ ሌላ ቤት ቃም ሼር እንድናደርግ በጣም ኖርማል ነገር እኛ ጋር እኮ በደንብ ያለ ካስተም ነው እነ ስሞለር ሶሳይቲ ለነን ሲሳፋ ነው እየከበረ የመጣው አሁን እሱ እንዴት ክሬት አረጋለ ያ ኢቨንቹሊ ያው ባሉት ጊዜ ያን ያረጋሉ ያን ልብሱን ባይመልስስ አርጉት ለምሳሌ ነገር እስር ቤት ቆይ ቆይ አንድ ነገር ልጠይቅ እኮ ነው ማለት ነው ወይም ሶሻል ስኮር ይቀነሰላል ነው ነው አይ እናንተ አሁን ያሰባ አሁን ደዛ ሌላ ምን አማራጭ አለ ታዲያ ሁሌ እሱ ጋር ሲደርስ የሆነ ልብስ ያግታል ቆይ ያግታል ዮናስ አብልታችሁ አሁን ይሄንን አሳብ ኢንተርቴን ያደረጋችሁ ያላችሁት አሁን ባላችሁ የካፒታሊስት ማይንድ ሴት ነው አዎ እንደዛ አይደለም ብላ አይደለም ብላችሁ አስቡትና ሁሉ አይ ካፒታሊስት ማይንድ ሴት ብቻ ሳይሆን ሰው ልጅ በተፈጥሮ ተወዳዳሪ ስለሆነ ካፒታሊዝም ኢዝ ዘ ናቹራል ያዋጣው መንገድ እሱ ነው ናቹራል አይ ኖ አክቹሊ ካፒታሊዝም ያዋጣ መንገድ አለ ቆይ ቆይ ለዛ አትዱ አቆ አጥሩ ቆይ ለሚ ፊኒሽ ማይድ አሁን በዛ አመለካከት ነው ይሄንን ሐሳብ ዲስከስ ያደረጋችሁ ያላችሁ ግን ሁሉም ሰው ኮንትሪቢዩት ያደርጋል ብለ አስብና በቃ ይሰራል ወይ ነው
ሁሉም ሰው እሺ የኔ የኔ የኮንትሪቢዩሽን አቀመኝ ምን ያህል ነው የሚለው ማወቅ አለበት በቃ ለምሳሌ እኩል ካልሆነ ሲኒ እና አንተ ኮንትሪቢዩሽን ፌር ሊሆን ነው ከዛ እኩል ኮንትሪቢዩት ሳታረግ እኩል ጥቅም ማግኘት ምንድነው ኮን በቃ ቤዚክ ኒድ ይሟላል እኔ የምችለው ለምሳሌ አትክልት ማጠጣት ነው ላለው አንተ ደግሞ ቆፍር አርሰህ እንትን ከዛ ነው ቁጭ ይሄ የቤታችን አትክልት አባ ያጠጣት ብቻ እኔ ካፓሲቲ ያን ያህል ነው እቀት የለኝም ካልኩ ሁሉም ሰው እንደዛ ነው እንጂ ሁሉም ሰው እንደዛ ይላል ካስ ሲስተም ለተፈጠር ነው ማለት ነው ለክ ክላስ ነገር ማለት ነው ስለ ፋርመር ክላሶች አሉ ይሄ ይሄ እንትኖች ደግሞ ፖለቲሻንስ ደግሞ አሉ አኒማል ፋርም ነው ቻይስ በጣም ከባድ ነው በሰዎች በሰዎች ጸባይ በሰማር ሞር ይቋል አንዳንድ ሐሳቦች ኮምፕሬንድ ለማድረግ ይከብዳሉ አዎ ኤክስፒሪየንስስ ካላረካችሁ ድረስ ልክ ነህ ግን እንትን ብለው በስንት አመት ውስጥ ነው 2030 ላይ ይሄ እንዴት ኢምፕሊመንት ይደረጋል አናቅ ሲደርስ ነው ምን ነው በጣም ቅርብ እኮ ነው 2030 አዎ በእኛ ላይ ለዚህ አይነት ለውጥ ለማምጣት በእኛ ላይ እንዴት ብለ ቻስተባላችሁ ነው በቃ አሁን ነው እንጂ ላይክ በእኛ ላይ ታይም ትሉላ አይደል አይ ኦልሞስት ሁሉን ነገራችንን ኮንትሮል ያደርጉት ነው አሁን በሳት ላይ አይደው ወንት ሴታት ግን እንቀር አይ ምንም ይቀር ነገር ዳታህን ገንዘብህን የሆነ ሰዓት ላይ ከሆነ በተነክቶ እኔ የምትለው ኳንተ መታወቂያ ስለያስከናል ላይክ ሊጠፋ ይችላል በቃ እንደዚህ የሆነ በተንከነካ ይጠፋል ይደለታል ዩ ኖ ኤግዚስት ስለዚህ የሆነ ሰው ያንን ይሄ አሁን 2030 ባይ 2030 ጋቨርንመንት የመብራት ቢል አልከፈልከም ብሎ የኤሌክትሪክ መኪናን ፍሪስ ያረግብ ልታይ ይችላል ማለት እንዴ እሱ ኖርማል ነው ከብ አከይ ኩንደዛን ዳንዶም ሳይፈራው ነገር እሱ ነው ጋር ሳከፍል ከሆነ ኖርማል ነው ያስፈልጋል ኮንሲኩዌንስ ሚቹዋል ኤክስክሉሲቭ መሆን አለበት አይ ለምሳሌ መብራትህ ከጠፋ መታጠፉ በኋላ መሳበላም እኮ መኪናን ለምን ያጠፋባ አይደለም አንተ ምን ያክል ኮንትሮል አለህ ነው እንጀራ ምን ያክል ኮንትሮል አሁን አንተ አሁን ያለህበት ላይፍ ግን በሐሳብ እኮ መብራት አለ ምን ባመለካከት ቢሆን ያጠፋብህ ነው ማመለካከት ቢሆን ያጠፋብህ እሱ እንደዛ ሰው ደሞ ሞር ኤፍዳብ ይሆን ይላል ያኛውን ዊክን ኢቭን እንቶ ብንቶ ራሱ በጣም ብዙ ፖሲቢሊቲዎች አሉ ስልክ ምናምን ይሰማል ተከተ በኋላ አይቹ ስማሮ ያወራነው ዳታ ምናምን ቢወጣስ ዳስ ናት ፌር እኔ በእንደዚህ አይነት አልቀበልም አልፈልግም እንዴ የዛሬ 5 አመት ያወራው ስለ ተማ ኢሚቴሽን ነው የሚባለው እንደዛ አይነት ነገር አለ ምን ያለ አዎ የሆነ አንዲ በቆረጥከው ነገር ነው የለከው ድሮ አፕን ባረገ ነገር አይ ቲንክ መገሰጽ አትችልም ይሆናል ግዜ ካለፈ በኋላ ግን አይ ቲንክ ግን ባለፈው ከናውራ ነበር ከጓደኛዬ ጋርና ይሄ አሁን ይሄ ነገር ጓደኛ ግን ማን ነው ላይክ አይ ኖ ለምን ተካለ ምን አይ ከዛ ጋር አላወራም ከደስ አይነሱ ጋርና ብቻ ፖይንቱ መሰለክ አሁን ይሄ ካንስል የካንስሊንግ ካልቸር ይሄ ይቅርታ ነው ማለት ወር ደሞ ለሰው ሪደምሽን ያለመስጥ ባህር ያለውና ምንድን ብላችሁ ታስቡት አሁን ለምሳሌ የሆነ ሰው አንድ የፋውል ከሰራ በቃ በቃ አርቅርታ ካንስሊን በቃ ይሄ ልክ እንደ ሞደርን ዴይ ዊች ትራልስ አለ አቃጥለው አቃጥለው ላይክ እንትን ሊትራሊ ላይክ ዳት ካሰብኩ ወይ ደግሞ ይሄ ግላዲተር ማች አለ አይደለ ሁሉም ሰው እንደዚህ ይላል ተረበሩ ሞብ ግደለው በቃ እና ምን ታስባላችሁ ስለሱ እኔ በጣም ላይክ ባለፈው አሁን ይሄ የምንድን ነው የሪኬ ሞርቲ ፔዶሺት ምናምን ፔዶሺ ሳይሆን አይ ቲንክ ገርልፍሬንዱን አሶልት አርጓል ተብሎ ገና ነው እንትን አልተረጋገጠምላ ግን ጀለስ ወዲያው ከሪኮይ ሞርቲ ቲም ተባረረች ምናምን ነገር ዲስክሬሽን ተደረገ ምናምን ነገር ወዲያው እንትን ቀጠሩና በቃ ላይ ገና ሳይረጋገጥ ማለት ነው ተደረገ በቃ አለ ጀለስ የሱ ኬር በሳምንት ውስጥ ከዛ ድጋሚ ለመቀጠር ራሱ የለም በቃ አይችልም አዎ እና ይሄ እንደ ሰው ይሄ ይቅር በዚህ ጎን ሄድና ደግሞ እግዚአብሔር ይቅር ባይ ነው ደግሞ እንዴት ነው ይቅር ባይ ነው ምናምን ብለን ሰክስና ጠፍትልና ደግሞ እዚህ ጋር በለው አቃጥለው እኛ ሀገር ግን ይሄ ነገር በምን መልኩ ማኒፌስት ሊያደርግ ይችላል ወይም አፕ ተፈጥሮ ያውቃል እንትና ዲጂታጊ ነው ካንስል ሂ ዋዝ ላይክ በጣም የሆነ የሚያስፈራ አይነት እንትኑ ላይክ የሚገሉት ሁላ መስሎኝ ነበር መሳለኝ ማለት ነው ኢት ዋዝ በጣም ሮንግ የሆነ ቦታ መናገር ያን ነገር እውነት ለመናገር ምክንያቱም ወጣቶችን ለጦርነት ያነሳሳ ወጣቶችን ይሄ የማበረታቻ ቀስቀሳ አይነት ነገር ላይ ሰላም ይፈጠር ነበር ማለት እኛ ምን ይደረ ሰላም እንፈጥራል አይነት ብሎ ነገር ነውና ያስፈራል ነገር ያ በጣም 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 ሆት ቴክ እሱ ራሱ በጣም ሪስኪ ነገር ነው አይ ያው ሜትዱ ነው እንጂ ሁለቱም ለሰላም ነበር ነው ግን ኦፍ ኮርስ ይላያል በተረፈ እዚህ ጋር ምንም ማለት እንቻላለን ሶስታችንም አንተን ይዛን መሳሪያ ይዘን በተዳቀን ይችላል ሜክሲካን ስታንድ ኦፍ ማድረግ ይችላል ግን ስቲል የሆነ ግን እንደውም አትላት ባርቲንግ አሁን ቅድም ያነሳው ኤግዛምፕል ሌላ ካንስል የተደረገ ኢትዮጵያ ውስጥ አዎ በመጥሆ ነገር ለምሳሌ ሌላ ማግኔት ይከብዳል እንዴ ሊገብረመድ ሊኒ ገብረመድ ውይ እሺ ጋር ካንስል
እሷን ደም በጣም ነው ሶሻል ሚዲያ ላይ በጣም በጣም አሁን ፖስት አደረጋለች ልጅ ኦ ኦ ሶ ሺ ኢዝ ዳን አይ ሰድ እዛ በቃ ገባ አይ ሰድ ነው አረብ ብሉም ነው ብሉም ብሉም እንት ነው ማን ነው ከሴሌብሪቲ ማን ነው ያ ሰውን ካንስል ተደረገ ሲያ አይ ቲክ ጋር ካንስል ኤች ኢቨስት ላይ ቀርቦችል ማነች ሆስት ነገሯ አይ ነው ታም እና ፕሮፕሪቲ ሺት ወጥቷል ኦ ኦኬ እሷ ካንስል ተደረገች አሁን ትራይል እንደው ጀምራለች ግን ላይክ ሰው ሚዲያ ላይ እንዴት እንደተቀባበለው ስትመለከት እሷ እንዳደረገችው አይነት አድርጎ ኦልሞስት ይሄ አልተመለሰችም ምን ይሳፋል ጭራሽ ነገር ይሁን አንተ ያለ አ ተመለሳለች ግን አትዋት ኮስት ነው አይኔ ሰው ይረሳ ይመስለኛል አው ኮስት ግን ለሱማ ለሁሉም ሾርት ሚሞሪ አለ ግን ያው ካንስል ካልቸሩ እዚህም አለ ነው አለ አለ ድሮም እኮ ነበር አሁን ግን እኮ እንዴት ነው መሰለ ችግሩ ይመስለኛል አሁን ይቀላል ነው ካንስል ለማድረግ ስፔሻሊ ዘ ኤጅ ኦፍ ሶሻል ሚዲያ በጣም ይቀላል ግን ናት ኦንሊ ዳት ላይክ ስፖትላይት ላይ ሲሆን የሆነ ሰው ይሆ በሆነ ያል ጋይድላይንስ መኖር አለበት ቀደም የተነሳችሁበት ሐሳብ ነው ሴሌብሪቲ ስትሆን ሶሳይቲው የሆነ ፔዶስቶል ላይ ያስቀምጥህ ነው ከዛ ከዛ ስታንዳርድ ከዛ ስታንዳርድ ቅብለ ሲያይ እንደኔ ሰው ነው እንዴ ዝቅብለ ሁላ ሳይሆን ከዛ ወጣ ብለ ካልኩ እኮ በቃ ኖርማል ሰው ነው እንዴ ይላል ኤቭሪዴይ ካንስለብል ያልሆኑ ሰዎች ይሉም ብለ ታስባል አሁን ካንስል ለማድረግ የሚቀልብን አይነት ሰው ነው መሰለ ለኔ ሁሉ ነገሩ ዲስታግና ኤግዛምፕል ለምሳሌ ዊዝን ዘ ስፓን ኦፍ ላይክ 6 ማንስ ነው ስታርደሙም የመጣው ፎሎም የመጣው kind of the same thing as you tell that vegas amuntu demo cancel imideregu sawoch all ndeza tigafro vegas amuntu cancel imideregu sawoch mach mesela cancel attempt last cancel attempt yenebere betezu tizilachual yani ke harar game namnu no ke bicha yona oromia wast yona mes neberna sawoch tefanaklo namnu neger bir setu nabram ya yo ezia kebayi meselany ndu ወደ ቡራዩ ምናን ሄዱ ብር ሰጠ ምናን ይተባሉ ግን እኔ ትዝላለች መነጽሩ ምናን አልኩ ከዛ በኋላ በዚህ ጋር መጣና ደግሞ ካረር የመጡት ሰዎች ለምን ኢንክሉዥን ነው የኛ እንትን የማለው አረጋ ምናም ተብሎ አየ ፖይንቱ ምናም ተብሎ ለዛ ግሩፕ ሰጠው ለዚህ አልሰጠው ነው ለዚህ ግሩፕ ሰጠሳ ያ አይስልክ ምናም እንትን ብሎ እንዴ ቀጠሰትሉ አዎ እና አጥፋ ስልክ አዘጋል ቻ ፖይንቲስ እንትን ነው ላይ አንዳንድ ይቅርታ ማይደረግላችሁ ጥፋቶች የሉም ለምሳሌ አሁን ማይደረግላችሁ ኬቨን ስፔሲ ኬስ እሱ አሁን ሱም ሴክስ አቢዩስ ምናምን አይተባለ ሴክስ አቢዩስ ሆኖ በሱ በቃ ይሄ ወንዶቹንም ምናምንም ልጆችም እንትን በጣም ዲስከሲንግ ያሰ ነገር ከማን ካንስል ተደረገ እሱ እንደውም ጭራሽ ስታርትድ ይሄ መቀለሉ ላይ ጀመረ ማለት ነው ከመናፍ እንዳረገ ታቃላ አኪዩዝ ያረጉት ሰዎች አንድ ባንድ መሞት ጀመሩ ማለት ነው ላይክ 3 ሰው ነው 4 ሰው ሞተው እስካሁን አኪዩዝ ካረጉት ውስጥ ማለት ነው ላይክ 6 ሴክሹዋል አሊጌሽን ነው እናን አለበት 6 ወር 5 እንደዛ ግማሹን ጨርሷል አባት 3 ሰው አርቋልና ከዛ የሆነ ሰዓት ላይ ሪሊዝ ዴ ክሪስማስ ቪዲዮ እንትን ምንድነው ማርሽሜሎ እንደዚህ ዞና ነገር ኪል ዘም ዊዝ ካይንድ ነው ስለአረክ ያላ ማለት ነው አው ተዛለ ሳቪ ነው ነገር ግን በቃ ሂስ ኬሪየር አልቆለታል እሱ አዲስ ፊልም አልሰራም ይሆን አዲስ በፊልም በቅርብ የሰራው ፊልም አለ ፕሮባብሊ ሰራ የሚችለው ከነማ ጋር ነው መሰለክ ሲቲየር እና ምን አክተሮች ጋር ፓርቲስት ነው ወይ ነው ይሄ ሞር ይሄ አሜሪካን ውስጥ እንትን እንትን አቋም ያላቸው ፖለቲከኞች ራይት አንግ ዘመም ነው ይባል አንግ ዘመም እና ግራ ዘመም ጋር ምን ያገናኛል this is ካንስሉ ያለው ሌፍቱ ጋር ነው እኮ ሲንስ ማይሰጠው እኮ እሱ እኮ ነው አንድ ሰው ጥፋት ካጠፋ እንዴ ነው አንድ ሳይድ ብቻ if she death gay sexual abuse አርጎ ከነበረ እንዴ ነው ሌፍቱ ሳይድ ብቻ ካንስል አርጎት ራይት እንት ነገር ነው የሆነ ግን how dumb is that እንት ነው ሶሻል ሚዲያው ምንድን ነው ፊልሞቹ ሆሊውድ ምናምን ቴስ ሚደረጉ doesn't this show ምን ያህል corrupted እንደሆነ አመለካከቱ የሰው በጣም እንዴ በጣም even like cancel worthy የሆነ ነገር ነው ኩሚናገረው ሰው እኮ ተነግሮት ነው አዎ ባ ይሄ cancelable act ነው አዎ በቃ ከዛ በኋላ ኦ cancelable ያዝ በለው ነው በቃ እንትን ሁሉም ሀገር አለ በቃ ይሄ ኩሚያስቆ እኮ ነገር ነው ደስ የሚለው እሱ ነው እንጂ የሚያስ ታንካ speaking of cancel culture ግን ሰውን cancel የሚያደርጉ ስፕሪቶች አሉ ሰው ካንስል ማን ሰብስክራይብ ታረጋለ ከዚህ ወለን ማለት አዴ ሰብስክሪፕሽን ካንስል እነሱ እንደ ግሪም ሪፐር ናቸው አይ ምንድን ሪፐር ብቻ አይደለም
ሊላስ አንቺ ወቃት አለሽ አይ ቀደም ስለንተን ያወራ ስለቡዳ ያወራ ነበርና ካንስል ሲለኝ ትዛለ የሰውንም ካንስል ማድረግ ይቻላል ላይክ ስፒሪቹዋሊ ና ሶሻል ሚዲያ ፌም ምናምን ሳይ በቃ ሶል ሌቭል ላይ በነፍስ ደረጃ አዘ ስዊች ኦፍ ቡዳ ግን እንዴት ነው የሚሰራው ያ እኮ ለናል ምንድነው እኔ እስከማከ በሪ በኩል ከነበረኝ ኤክስፒሪንስ የፋሚሊ ሜምበር ላይ ምን ደርሶ ነው የሰራ ነበርና እንሚሉት የሚባለው የሆኑ ሰዎች አሉ የሆነ ስፔሲፊክ የሆነ መንፈስ ወር ደግሞ ኃይል የሆነ ትኩስ መንፈስ ያላቸው ሰዎች ከዛ አንተ ላይ የሆነ የሚፈልጉት ነገር ሲያዩ ይወጓል ነገር ነው በመንፈስ ይወጓል ከዛ በኋላ አንተ ወይ በዛ መንፈስ ተሰቃያለህ ወይ ደግሞ ትሞታለህ ነገር ይሄን በጣም በብዙ ኬዝ ግን ይሞታሉ ነገር ስፔሻሊ ደግሞ በጣም ልክ ይሄ የተለያየ ኬስ ሰምቻለሁ ከነዚህ ከሌላም ሰው ጋር ወርቼ በስለማቅ ልክ እንትኑ የሚታወቀም ሲምተም አይደለም ነው የሚሉት ልክ ኦፊሻል ነው በተለይ ህጻናት ምናምን ሲሆኑ በቃ ወደ ላይ እንትን ማለት ምናምን እያለ ሄዶ ልክ ኦፊሻል ሲወሰዱ ማስታገሻ ምናምን አስተዋጓቸው ልጆቹ ይሞታሉ ወይ ትልቅ ሰዎችም ይሞታሉ ነው በጣም ብዙ የሞተ ሰው አለ አሁን ሁላችሁም እስቲ እንትን በሉና ጠይቁ በቡዳ የሞተ ሰው አለ ወደውን ቡዳ ብሎት እንትን ተፋባት ሜዲካል እንትን ይሉ ማለት ነው ቡዳ አስከው ያለው ወይስ ያለ አይመስልኝ ስፒሪቹዋሊ ራስን መጠበቅ ይችላል ከቡዳ ስለዛ ኮነኩ ኖን ኢስ ሴፍ እንትን ኖን ኢስ ሴፍ እንትን ምናምን ነገር አሁን ቡዳ ነገር ብረት ነገር ምናምን ነገር እዚህ አይነት ነገር ብረት እንትን ተለጠለም ነገር እንትን ተለጠለ የቡዳ ማለት እናንተ ብሎ አጣቀም እዚህ ጋር መጣ እንደ ከታሩ ነገር መጻፍ ተገዝ ታደርጋለች እዚህ ጋር ጸጉራቸው እንዳይበሉ ተብሎ መርፌ ቁልፍ የሚያረው አይ ሪምበር መርፌ ቁልፍ ሪያጅም ጸጉር ያላቸው ሽፍቶች መርፌ ቁልፍ ያረጋሉ እና ነገር ቡዳ እንዳይበላ መርፌ ቁልፍ ከዛ ሆሊውድ ይሄና ያየው ትሬንድ አረጋው እሺ እንዴት ነው ስፒሪቹዋሊ አንን ነገር ፕሮቴክት የሚያረጋው ነው እኔ ማወቅ የምፈልገው እንትን ነገር ነው ይሄ መንፈሱ ብረት አይደል አይመቸውም እንደዛም ሊሆን ይችላል ግን እዚህኛው ሪልም ላይ አይደለም እየሰራ ነው ብረት እኮ ላይክ የዚህ ዓለም ማን ብረት እዚህ ዓለም ላይ ብቻ እንደሆነ ማን ኢፌክት ያለው በምን ታቃለ ስፒሪቹዋል ሪል ሜቢ እንትን ሊሆን ይችላል የሆነ ምንድነው ሾፕት ሊፍተሮች ያቺ ታጓለች አይደል ለምሳሌ እሷ በአልሙኒየም ተጠቅልላ ካለፍ አይጮህም ያ ሲግናሉን ኢንተርሴፕት ማድረግ ይችላል ላይፋክ ይላል ላይፋክ ዘቡዳ ኢንተርሴፕት አርጓል ዘቡዳ ማሽ ዘቡዳ ማሽ አከስ ማለት ነው ዊርድ ፓርቱ ነው ታቃለህ ጋጭ የበላህ ወር የበላች ሴት ወንድ ወይ ሴት መጥቶ ፓርደን ማድረግ ይችላል ላይክ ሊትራሊ ላይክ ተለምኖ ምናምን ነገር ኢት በጣም ሪዲክለስ የሆነ ነገር ግን አይ እንትን ሌላ ይሄ እንትን ለሄ እንዴት ነው ያን ያክል በደም እንደዚህ አይነት ነገሮች ላይ ማታመን ከሆነ it's ridiculous like film la ndi yalla smurtiz biyalla ni film la ayyote negerna yabella saw anten hedo like tfabbes mena neger ibaral ndi tawoka ndi tiyazal gin tef man no buda mindinno bayu ndi tno mitawoko andenya ehe yetebelu sewoch describe maraka yishalo siketel demo ehe qes or demo yebahal medanit yaqo saw እነሱን ኤክሰርሳይዝ ያረጋቸው እሷን ኤክሰርሳይዝ ይሄ ከተበላውን ሰው ኤክሰርሳይዝ ያረጉት እነዛ ሰዎች ይጮሃሉ ይባላል አረባክ ያቃደም ያለኝ እና እሱ ሰምቻለሁ ኦኬ አይና ክሬት ዩኒቻል ግን እነዛን ኤክሰርሳይዝ ታረጋቸው ይጮሃሉ ነገር ግን የሆነ ዩቲዩብ ቻናል አላሳየውም እንደዚህ አዋቂ ሰዎች ተሰብስበው ምናምን ነገር ስለ መልካም ምናምን ስማ ቡዳዎች አሁን በተፈጥሮ ነው እንደዛ የሚሆኑት በዘርም ይተላለፍ ነገር ነው አሁን ይሄ ምን አይነት ነገር ከዚህ ጉድ ጂና like you would want it's እንትን ነገር ቡዳ ቡዳ ይፈልጋል ለምን መሰለህ ቡዳ በቡዳ ይበላል እንትን አይበላም ሲቀጥል ደግሞ ሊነጃቸው ይተዋወቃል ነገር ላይ ሊበላ ይችላል ቢሉ ነው ሌቭል ሲሊኖር ይችላል ሌቭል ነገር ነው ማለት እሺ አሁን አራት ስታር ያለው በዚህ ሚያን ሰው ሊበላል ይችላል በካሜራ አዎ ዳይሬክት ሳይድ ላይ ኮንታክት ሆነ አለበት ዳይሬክት እንትን ላይ ነው ሳይት ሆነ አለበት ኮንታክት ነው እና ምን ባይ ነው ይበላል አሉ እና እነት ኤክስፐርት ያስፈልገናል ላይ ካሜራ ፎር ይቀደም ያልኩህ የቪዲዮ አይዲያ ኢትስ ዋን ኦፍ አንደኛው ይሄ ነው ላይክ በስነ ስርዓት ላይክ ወደ እንደዚህ አይነት ቦታ ይበዛባቸው ላይ ወደ አማራ ክልል ወረሚያ ወሳ አንደው ወደ ቦታዎች ሄደን በስነ ስርዓት ነገሩን ኢንቨስቲጌት አድርገን we have to make የሆነ
ዶክመንተሪ ነገር ሰዓት እንደዚህ አለ ነገር ምን ነው ካልተበላን አልክግ ነው ምን ነው ካልተበላን አይ ኖ ስለ ምንድነው ጅክ እንበላሽ እኮ አትሊስት ወይ ምን ነው ሊበላ የሚችል አሁን ለምሳሌ ፊዚካል ነገር ብቻ ኢምፕሊኬሽን ነው መበላት ማለት እንጂ ነሰሰሪ እንትን አይደለም አይ አይ ነክሰኛል ማለት አይደለም ግን እኮ አለ ምን ፊዚካል ነገር ነው የሚበላው ወይ አንተ ነገር ነው ይሄ እንዴት ነው ይሆነ የሚወስድብህ ነገር ፊዚካል ነገር ነው ወይ ወይስ ኢሞሽናል ነገር ሊወስድብ ይችላል ይሄ በቃ አሁን ለምሳሌ አንዳንድ ሰው አይታ ለምሳሌ አሁን አንተ ጺምህን ብቻ ነው መብላት የምችለው ለምሳሌ ምን ወይስ ቁመትም ወይ ቁመትም እሺ ፊዚካል ነገር ኢንቴንሽኑ ነው መብላት መብላት ይችላል ላይክ አሳሰብ ችሎታ ብሬስቴኪንግ የሚባለው ነገር አለ አይደል ለምሳሌ የሆነ ሰው ገና ፈርስት ግላንስ አይተው በቃ ፋሽን ወስደብ ይችላል እነሱ እንደዚህ አይነት ይሄ እንትን መሰለ የሚባሉት ይባላል ከዛ በቃ እንደውም አንድ አንድ ቦታዎች ላይ ያስፈራራሉና ሰዎች ላይ ኦበላ ያ እንዳ ልጅሽን በላብሻለሁ እናም ብሉ ያስፈራሩ ሰዎች እኔ እንዳልበላሽ ታጥቀይ ማትሮንከ ያ ወጫውነ የሚያስፈራሩን ሰዎች አሉ እናም ነገር ከሱ በላይ ደግሞ አማራ ክልል ላይ አንታውን ስታገባ በስነ ስርዓት ዘራቸው ተቆጥሮ የቡዳ ዘር ነው ያለባቸው ምናምን ነገር ሌላም ቦታች ላይ አንዴ የቡዳ ዘር ነው ያለባት ተብሎ ልጅቷ ካለባት እና ይሁን የነ እስከ ሰባት ቤት ነው መሰለኝ የሚቆጠሩ ሰባት የዘር ሰባት ክላይ ጀነሬሽን ፋሚሊ ተቆጥሮ የቡዳ ዘር ካለባት ምናምን ነገር አትጋባ ጥሩ ነገር አለ እንዴ ግን እንደዛ ነው እንዴ ነው ቡዳ እንዳለብን ታቆ ራሱ ይታወቃሉ በነገራችን ላይ አረባ ያ ላይክ እንት ነው ስለዚህ ለምን አያገሏቸው ነው ማግለል ሳይሆን ያገሏቸው ምን ታረጋለ እንዴ ዞር በል ከዚህ ነው ከኛ ሰፈርጥፋ አ እንደዛ ስትሪ ይበላል ታባሩዋል ያስፈራል እኮ እንት ነገር ነው ቆና አሁን ይሄ አ ይበላል ዊዛት ኮንሲኩዌንስ ፈልገሽ እሺ የኛን ሰፈር ስተውና የሌላ ሰፈር ሰው ብላ will protect you ወላችሁ በላል ይላል ከሰ እሺ ያገኛለሁ አይ will protect him ከሌሎች ሰፈር ሰዎች ሲል why he can protect himself what you talking about የተኛበት ምናምን ነገር ሳይበላችሁ ይሉስ መውሰድ ይችላል ፊልሙ ነው ታካል ለምን ኮይኩ ከጻፈም ግን የሆነ ቡዳ ነው ታደረ ነው ታደረ ነው አይ ፎር ሪሊ ሆነ እንትን ነገር ነው ሰውም ይሄ ከሃይማኖት ጋር እና ከመንፈሳዊ ነገር ጋር ስለሚገናኝ በጣም ይፈራጩ ይመስለኛል አዎ በጣም በጣም ማለት ነው አንተ የሶጂ ባውን ለምሳሌ ታቃ የሶጂ እና ይሆናቸው በነገራችን ላይ ከዛ ጋር ይገናኛል የሶጂ ላይክ ሶጂ እና ምንድነው እንደም የመጨረሻው የዲሚቶሎጂ መጨረሻው ፋክት ቡዳ ወልቶ ከጋሞት ማለት ነው ማታ መጥቶ ሬሳና ነው ይስተላሉ እና ነገር አረባ ማን ነው አይ ሶጂ ያ ቡዳ ወልቶ እና ኪዩር ካልተረከና ከሞት እ ማታ መጥተው ይወስዳሉ ሬሳን ይባላል ማን ነው መጥቶ መስሎ ላይክ የበላ ሰው ማለት ነው ላይክ ወደ እንትን ተቀይሮ ላይክ ይሆናል ላይክ ግን ፐርሰናሊ ማለት ምናቆ ሰው ያስፈልጋል ብያለሁ ለምን እንደው መሰለኝ እኛ ዶር ማለት አው ቡዳ ሆነ ሰላ አንተ ሰንበ ካሜራ የኢትዮጵያን ህዝብ እንዳለናስ አንተ ለኢትዮጵያ ህዝብ አሰብኩ ወጀል እኔ እንኳን ትሪንግ ካዥዋሊቲ ነኝ ለመረጃው ሲባል መጣ ከቻለ ከዛ ደሞ ሜሚ ሳፍታለ ግን ይናለ ሌንስ ካረጉ አይበሉም እናም ይላል ማለት አይ ሌንስ ነው ሌንስ ይሄ ለኪ ኮንታክት ሌንስ ከለር ምናም ቀይሯል አዎ ኮንታክት አረ ብቻ በጣም ብዙ ጭቦ ያለ ግን ይሄ ለምን አው እንትን ነገር ነው ይሄ አንዳንድ ጊዜ በጣም ብዙ ሰው ሲደጋግምብህ ወነት የሚሆኑ ነገሮች አሉ አይደል እና ደሞ ለታምናቸው ከመስላቸው አሁን ለምሳሌ እንዴት ነው አባቱን ወርናተ ለታምት ይችላል በደንብ አልከና አባቱ በጣም ረገጥ አድርጎ ሲነግር ያ ነገር እንዴ በተለይ በልጅነት ከነገረ በቃ ሰምተ ቤት ከመጣል ቡዳ ደርሱ በእኛ ቤት መጥቷል አልኩኩ አው ላይክ ሊትራሊ አው እንዴት አልታታልና እኛ ቤት ልጅ እና አላም ነው ብር ከዛው ሰዓት ላይ ካደኩ ባሎ ሰምሳት ማለት ምንድነው እናንተ ቤት አፕን ያደረገው አይሱ ኢስ ጀስት ዩ ነው ከካሜራ በኋላ እናወራለን ግን ኦኬ ከቀደም ሲል ነበር እኮ አንድ ኢሜል ኤክስፒሪንስ አድርጌያለሁ እኔ ታውቃለህ ተበላው ለራስህ ነው ተበላው ግን ስማ ገብቶ ካደኩ በኋላ ስጠይቅን ተሻላችሁ ማን ነው የበላው ምናምን ነው የሚባለው ነገር ሲመጣ እንደዚህ እንደዚህ ታረክ እንደዚህ ቆይ የተበላው ሰው ዳነ ነው ያ ሃው በቃ አንተ ቦይስታር ተወሰደች መጀመሪያ ሰስ ተወሰደ በቃ ይሄ ነፍስ ሊወጣ ሲል የሆነ አይን ይገለበጣልና ነገር መሰለኝና እንደዛ ነገር አብን አረገ ከዛ ያለ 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 ዶክተሮቹም ቢሉት ቢሉት ምንም ነገር ዲያግኖስ አድርገው በቃ የሆነ ሊያገኙ አልቻሉም እናን ነገር ከዛ ያው የሚያቁ ሰዎች አሉ የሆነ ቡዳ ሲበላ ስፔሲፊክሊ የሆነ እንዴት ነው ሲምፕተሞች አሉት እና አራይ ነገር ቡዳ ነው እናንተ ባለና አዋቂ ቤት እናን ነገር የሆነ ኬስ ጋር ተወሰደች ከዛ ፈጥቷል በኋላ ያው ከዛ ግን በኋላ ታወቀ
ይሆነ በጣም ክሪፒ በሆነ መንገድ ቺዩ እንደዚህ እንደያነ ቺዩ አለች እናንተ አከባቢ ተባለ ከዛ ተምትቪ አር ሰራተኛ ማለት አባክ ሂድ ከዛ ኦብቪስሊ ልክ እንት እንደተባለ ልክ ይሄ ነገር ተባቀረ ተባለች ከዛ ምን ራሷ ግን አሁን ይበላችሁ ነገር እንትም ብሏታ ተቆማታ ሰውነት ሆኖ አጣሽ ትልቅ ሰው ናቸው በጣም ላይክ በጣም ትልቅ ሰው ናቸው ሲዲዮ ታቸው አሁን ታስተውቃለች አታቅም አታቅም ኖርማል ሰው ነው ይመስል ነው እንዴ ኖርማል ሰው ናቸው ልደይ እንደማይ ቡዳ እንደሆኑ ማያውቁ ሰዎች አሉ ያ በሳይቁ የሚበሉ ሰዎች አሉ እንደሚባል ሳይቁት የሚበሉ ላይክ እንደዚህ በዲዛይር ብቻ ማለት ነው ታው በፐርስ ግላንስ አላ ኦ ዋው ምናምን ቀይ ልጅ ነው ሲላት ሩኪ ተውክታል አይ እንኳን የሚበላ ነገር የለም አይ ቡዳ ኮንግ ሞስት ላይክሊ ሆነ የታቃለ ሙሉ ፋሚሊየም ሊኔ ይነገራል ነገር ግን ወደ በጣም ወደ አፐር ክላስ ያልሄደው እንደዚህ አሁን የሰውን ነገር እንደዚህ መውሰድ ከቻልክ አንተ ነው ገባ ጠቅላይ ሚኒስቴር ቢሮ ድረስ መሄድ አለብህ አላሙዲ መሆን መቻል አለብህ አንተ ነው እንደዚህ አመስልም ማህበረሰቡ እንደዚህ አይነት ሰው ነገሮችን እንዳያድጉ እዛው አቀጭም ነው አንተ ራስ እኔ አሁን ስለ እንደዛ ብሆን የፈለኩት ነገር ማድረግ ይችላል እንደማለት እኮ ነው አይደል የሁሉንም ሰው ጀነሬሽናል ከሆነ አይማጂን ምን ያው የሆነ ጀማ ነው እኮ በቃ ምን ፓወር እንዳላችሁ አይ ማድረግም ትችሉ ነገር ሊሚትድ ይመስለኛል ለምሳሌ አብዛኛው ጊዜ በሰው ሲያወራ የምትሰማው በጣም ቆንጆ የሆነ ሰው ከሆነ ቡዳ እንዳይበላ ተፋላት ምናምን ነው ይባላል ሶ ሞስትሊ ከቡበት ጋር ማን የተገናኘ ይመስለኛል አሪ ዩን ኮንትሮል ቡዳውን የምትቆጣጠር አንተ ነው ወይስ ቡዳውን አንተን የሚቆጣጠር የሚለውም ሌላ የሱን እንት ነው ማለት ነው ሲኑላ ሐሳብ የአንቲቲ ነገር ነው የሆነ ወይስ ጂኒ ጀርባ ግለርክ የሚያረግ ነገር ግን ማኒፌስት የሚያረገው ባንተ ውስጥ ነው አዎ ስለዚህ እነዚህ ሰዎች ሶላላችሁ ሶላላችሁ ወይ ኤምቲቪ ስሎች ናቸው የሚለው ጋር እንመጣ ነው ላይክ ቡዳው ብቻ ነው ኦኪፓይ የሚያረገው እነሱ ሌላ የራሳቸው እንትን ነው እንትን ነው ላይክ ሙሉ ፋሚሊ ኤምፒሲ ናቸው ባዶ ነው አዎ ላይክ ሆነ በቃ እንደ ለየት የሚሉ ኤምፒሲዎች ናቸው ማለት ነው እንደዚህ ሳይሆን ሌላ ከሆነ ልክ የሆነ ጌምስ ትጫወት ካራክተር ሆነ ትገባ የለ ቡዳውን በቃ አንስት የሆነ ዊዛርድ ክላስ አይ ዊዛርድ ክላስ አይ ገስ ዩ ካን ሴ ዳት ማታ ማታ ወደ ትንከ ተቀየርሽ የሰው እንትን ከበላሽ ማታ የሬስ አዳግ ዲጋፕ አድርገ ከበላህ ምናምን ነገር እኔ ግን አንዴ አዲስ ዋይልድ ድሪም ሰፈር ውስጥ እንደ ጅቡን እየሩጥኩ አረ በእናታችሁ በለ አቁ አቁ ከዛ ጧትነሳ ማፖይዘን የተነሳው እና አይ ፊል ሶሪ ሙቪ አይተሽ ነው ተኛሽ ስትራፖ ይዞታል እኮ ይወጣል እኮ ጨረስ አላ የባላስታውስ ውስጥ ያሰቁ ስትራፖ ከዛ ማኑ ሰፈር ውስጥ ያሉት ውሾች ፈሩኛል ከዛ ቀን በኋላ ነው ኖት ያረው ለማንኛውም ገባ የሆነ ማታ ላይ ከነሱ ጋር ተነካክሽ አንተ ማለት ለማንኛውም አንተ ነው ተናረ ህልም አይደል ባይሆንስ ይያልኩ ነው ገባ ወሪፍ ሰሜ ሞል ሊዮን ይችላል ግን በሌላ ኤፒሶድ ተፋ ባለ አመድናም ነገር አላገኝሽ ትንሽ በእንደዚህ አይነት ኤክስፒሪንስ ውስጥ ያሉ ሰዎች አመድ አላየውም ባክ ስትራፕ ግን ይዘይ ነበር በዚህ ጆርኒ ውስጥ ምንድነው ስፒሪቹዋልም ብለው እንደዚህ አይነት ፖዘስ እንትን ያረጉ ሰዎች ሁሉም ነበር አምጥተን በሰፊው እሺ አይ ኖም እንደው ኮሜንት ሴክሽን ላይ ሰዎች እንደዚህ አይነት ኤክስፒሪንስ ፈርስት ሃንድ ኤክስፒሪንስ ካላችሁ ኦር ደግሞ የሰሙት ነገር ካለ ኮሜንት ሴክሽን ላይ ጻፉ እንደዚህ ጻፉ ከዛ ውጪ የዛሬው ኤፒሶድ ይሄን ይመስል ነበር እና ብዙ ሰው ስለማሚ ፓርት 2 ምናምን ይያለ ነው የሚለቀቅ አይነት አይመስለኝም ከአቅማችን በላይ በሆነ ኬዝ እና ዲው ቱ ቴክኒካል ዲፊካልቲስ ፓርት 2 ላይ ወጣ ይችላል ሶ ኔክስት ታይም አጋጣሚውን ካገኘን እሱን ለመጋበዝ ድጋሚ እናመጣለን ከዛ ውጪ ኢንጆይ ኢንጆይ ይርና ኢንጆይ ይርና